subscribe lebotio jazakallah khair. السلام عليكم السلام ورحمه الله وبركاته بيالو اهلا لالچون لاولاچون اهلا فيكم بيالو ان شاء الله اسكي زاريو شير بمدرك تبابروني مالس نو شير يا دراغاچو بالله فقاد مالس نو منالبات يو يين دمس سمتو يميتقمو سويچ لينورو يشلالو سلازي كزي منصار ان شاء الله شير يا دراغاچو مالس نو ليلا باقيتن ወጣቶ ተወልድ እርስ በርሱ ተነባምቦ ምናልባት ወጣቶ ተወልድ ይቀየራ ይለምን ተስፋ ስላለን በዚህ በሚዲያ ላይ ተሳትፏችንን ይገዛ አድርገን አንድ ላይ እንቀጥል ማለት ነው ኢንሻአላህ። ያው ዛሬ የገባውበት እንደሚታወቀው የኛ ጣላቶች ሁሌም ዘመቻቸውን ጀምሯሉ። ዘመቻቸው አላልፈ ብሮ ያው እንደሚታወቀው ሁሌም በእኛ ኡኡታና ቁቁታ እንጂ ሌላ ነገር የለንም። ለደስታ ሳይሆን መንገባው ሁሌም ለሐዘን ነው። መጥፎ ሲመጣብን ለሐዘን ነው። ደስታ ተሰምቶን የማይውቅም። ከዚህ መንጻር እስኪ ኢንሻአላህ ለወጣቶ ትውልድ አንዳንድ መልእክት ላስተላልፍ ማለት ነው። ምናልባት ዋና ይጣቀማል ለምንለው ወጣቱ የት እንዳለ ስላልገባን ከራሴ ጀምሮ ዛሬ ከነፍስያዬ ጀምሮ አንዳንድ መልእክት ለማስተላልፍ ወደድኩኝ ኢንሻአላህ ባላ ፈቃድ ላይ ከምናየው ከምንሰማው አንጻር ማለት ነው። እስኪ ደምጽ ይስማቻል ሳልጠይቃችሁ ዝም ብዬ ወሬን እየለፈለፍኩ ነው። ደምጽ ይስማቻል ከተሰማችሁ አው በሉኝ። ጀሚላ ሰይድ ያረባሾችን ስም ዝርዝር መቆጣጠር ነው ትለናለች። ደምጽ ይስማቻል አይደለ? አንዳንድ ልጆች ኢንቫይት እየላካችሁልኝ ነው። ምናልባት ሐሳብ ካላችሁ በኋላ ላይ ላገባችሁ ይችላልው። ጠብቁኝ ማለት ነው ኢንቫይት እየላካችሁልኝ ነው። ስለዚህ ኢንሻአላህ ያው ሼር ያደረጋችሁ ኢንሻአላህ ባላ ፍቃድ ላይ ዛሬ ለወጣቱ ትውልድ አንተ አንቺ እኔ ምን አደረግን ምን አበረከትን ለዲን ለእስላም በሚለው መሰረት አድርገን ከዚህ አንጻር አንዳንድ ነገር መናገር ወዳለሁ። ያው በመጀመሪያ ተላንተ ለሞተ ወንድማችን አላህ ጀነተል ፈርዶስ ይወፍቀው። ላንት የብልግና ነው የብልጽግና ፓርቲ የሚባል አገር ቤት ላይ የገዛ መስጊዳቸውን አፍረሰው በመሪቱ ማድናለበት በማለት የራሳቸው መሪት በማፍረስ አልፎ ተርፎ ወንደማችን ያው በጥይት ገድሎታሉ ሸሂድ ሆኗል። እዚ ሚዲያ ላይ ሰተከታተሉ ነበር። አላህ ለሱ ጀነተል ፈርዶስ ይወፍቀው። እሱ አልሞተም ህያው ነው። አካሉ ጀሰዱ ቢሞተም እሱ ህያው ነው። የሞተው ለዲኑ ነው። የሞተው ለአላህ ዲን ነው። የሞተው ለዲን አልእስላም ነው እንጂ ዝም ብሎ በከንቱ አይደለም። በከንቱ የሞት ነው ያለነው። በከንቱ ልንሞት የምንችለው እንደኛ አይነቱ ነው። ምንም ጥቅም የሌለው በባዶ ዝም ብለን እንዲው ያለነው እኛ ነን እንጂ እሱ ሰርቶ ሞታል። ታግሎ ሞታል ለማን? ለአላህ ዲን ማለት ነው። ድሮ ሰሃባዎችም አብዛኞቻቸው በዚህ መንገድ ነው ያለፉት። ለዲናቸው ምጽዋትነትን ከፍለው ከፊላቸው በዚህ መንገድ ነው ሸሂድ የሆኑት አብዛኞቻቸው የነቢያችን አለይሂ ሰላቱ ወሰለም ሰሃባዎች። እሱም ተላንት ያው ለመስጂድ ለዲን አልእስላም ይያለ ሸሂድ ሆኗል። ግን አብዛኛው ተወልድ አብዛኛው ወጣት ከዚህ መንገድ ያራቀ ነው። ሌላ ቢያንስ በመላሱ እንኳን ወነተን መናገር የፈራበት ዘመን ነው ያለነው። አይደለም ለዲኑ ሸሂድ ሎድና እንደዚህ ለዲኑ የሚታገል የሚለፋ ቆሞ ለዲኑ የሚጋፈጥ ለመስጂድ የሚጋፈጥ ቀርቶ ቤት ውስጥ ላይ ቁጭ ብሎ ዝም ብሎ ቆሞ የሚመለከት በል ዲን አልእስላምን ለማጥፋት ለሚታገሉ አካላቶች ተባብሮ የሚሰራው ሆኖ ነው መናገኘው አብዛኛው ወጣት። ይህንን አስመልክቼ አንዳንድ መልእክት ለማስተላለፍ ወዳለሁ። ያው ትላንት እንደሚታወቀው ስልጤ ዞን ገብቷሉ። ቢያንስ ከጊዜ ወደ ጊዜ ጉዳዩ እየተባባሰና እየጨመረ እየመጣ ያለ ጉዳይ ነው። ይህ ጉዳይ መቆሚያው አልታወቀም። ብቻ መቆሚያው ምን እንደሚሆን አናውቅም። መቆሚያውን አንድ ላይ አብረን እንመለከታለን አላህ ካኖረን። ትላንት ከላይ የጀመሩ ሌላ ቦታ ላይ ቦታ የጀመሩ ነበር። ተማሪዎችን በማገድ ትምህርት ቤትን በመከልከል የጀመሩት ነገር አልፎ ተርፎ ወደ መስጂድ ማቃጠል ገቡ። ከመስጂድ ማቃጠል ወጡና እንደገና አሊሞችን በየቦታው ላይ የውቀት ባለቤቶች የመስጂድ ማሞችን መግደል ጀመሩ። አሁን ደግሞ በመስጂድ አከባቢ ላይ ያፈረሱ ያሉ ወጣቶችንም መጣል ጀመሩ አሉ። ይህ ነገር ምናልባት
ከመጀመሪያው ከመነሻው ጀምረን ብናስበው ከጊዜ ወደ ጊዜ ሙስሊሙን ማህበረሰብ በተለያየ ችግር ውስጥ በመክተት የተለያየ ዓላማ በማዘጋጀት ሙስሊሙ ከሙስሊሙ ተነጣጥሎ አንድ ሙስሊም ለወንድሙ መድረስ ትቶ ሁሉም በየቦታው ላይ በዘርና በብሔር ተከፋፍሎ እንደዚህ አይነት ነገር ሲስፋፋ እንመለከታለን። ይህ ችግር ዛሬ አይደለም የሚጀምረው። ቢያንስ አራት መንግስታትን ወይ ሶስት መንግስታትን ያስተናገዱበት ነገር ነው እንዲህ አይነት ጉዳይ የተከሰተው። ድሮ በእነ አጼ ዘመን ሙስሊም አዋቂውን ወደ ሌላ ቦታ በመሸኛት የማያውቁትን ሰዎችን እገዛ በማድረግ ነበር ዲነል እስላምን ለማጥፋት እየታገሉ የነበረበት ሂደት። ከዛ በኋላ ብትመለከቱ መለስ ዜናዊ በነበረበት ጊዜ ደግሞ አዋቂዎችን ከመስጂዳቸው በማፈናቀል ለዲነል እስላም መቆቆር የማይችሉ ቦታ የሌላቸውን ሰዎችን ስልጣን በማሳዝ እነዚያ መጀመሪያ የነበሩ ሰዎችን በግድ በግፍ በኃይል በመጨፍጨፍ እንደዚህ አይነት ነገር ነበር ስራ ሲሰራ ዲነል እስላምን ለማጥፋት ሲታገል የነበረበት ሂደት። ዛሬ ደግሞ ይሄ መንግስት እየሳቀ እየተሳለቀ መስጂድን በማቃጠል እማሞችን በመግደል እያሳለፈ ያለበት ሂደት አለ። አሁን ምንድነው ብልግና ነው ብልጽግና የሚባል ቡድን ማለት ነው። ይሄ ዲነል እስላምን ለማጥፋት የሚሄድበት አካሄድ ይሄ ነው። ተመልከቱት፣ በየጊዜው የተለያየ ሁኔታ አላቸው። የመጀመሪያው መንግስት አዋቂዎችን በማጥፋት ደካሞችን ሰዎችን ወይንም ለዲነል እስላም ቦታ የሌላቸው ግንዛቤ የሌላቸው ጭራሽ ቦታ የማይሰጡ ሰዎችን ትልቅ ቦታ በማሳዝና ለነሱ ይገዛ በማድረግ መስጂድንም እነሱ እንዲቆጣጠሩ በማድረግ ለነሱ የገንዘብ ድጎማ በማድረግ ነበር ዲነል እስላምን ለማጥፋት እየፈለገ የነበረበት ሂደት። ቀጣዩ መንግስት ሲመጣ ግን በመስጂድ ላይ የነበሩ እውቀት ያላቸው ሰዎችን በማፈናቀል እውቀት የሌላቸው ሰዎች በራሱ ጊዜ ጣልቃ ገብነት ራሱ ስልጣን ሲሰጣቸውና እርስ በራሳቸው ሲያደባድባቸው ሲያጋጫቸው ሲያጋድላቸው ነበር ሁለተኛው መንግስት። አሁን ይህ መንግስት ደግሞ ስትመለከቱት አካሄዱን ስትመለከቱት ከላይ እየሳቀ በውስጥ ግን ምንም እንደማይታወቅበት አድርጎ መስጂድ በማቃጠል ብሎም የመስጂድ ማሞችን በጥይትም በመግደል የትም ደረሱ ብሎ ባለመናገር ለተቃጠለው መስጂድ ምን ይሁን ምን ዞር ብሎ የማይበት ሂደት በእንደዚህ አይነት መልኩ ነው ዲነል እስላምን ለማጥፋት የሚሰሩበት። በየጊዜው ስትመለከቱት አካሄዱን ስታዩት ወይንም ደግሞ ዲነል እስላምን የሚያጠፉበት መንገድ ስታዩት በጣም ውስጥ ለውስጥ በተደበቀ ሁኔታና በማያስታውቅ ሁኔታ ነው የሚሰሩት። አሁን አብዛኛው ሙስሊሙ ማህበረሰብ ያልተረዳው እውነት አለ። ኢትዮጵያ ውስጥ ላይ የትኛው ሙስሊም ያልተረዳውና ያልተገነዘበው እውነት አለ? ያ እውነታ ምንድን ነው? ከፊሉ ሙስሊሙ ማህበረሰብ ጭራሹን ይህን ነገር አያውቀው፣ ጭራሹን ስለዚህ ነገር ላይ ግንዛቤ የለውም፣ መረዳትም አይችልም። የኢትዮጵያ ሙስሊምን ሊያጠፉት ሲነሱ በሚገርም ሁኔታ ከፊል አካሉ ከማን ጋራ ነው ብትሉት ከነዚያ እስልምና ለማጥፋትና ዲነል እስላምን ለማጥፋት ከሚሰሩ ሰዎች አብሮ ነው ያሉት። ነገር ግን ባለማወቅም ይሁን ባለማወቅ ይሄ ነገር አውቆ ነው እየሰሩ ያሉት ወይስ ባለማወቅ ነው ስንላቸው፣ ከፊል አካላቶች ዲነል እስላምን ለማጥፋት ከሚሰሩ ዲነል እስላምን ለማጥፋት ከሚታገሉ ሰዎች ጎን ናቸው፣ አሁንም በትብብር ላይ ነው ያሉት። ነገር ግን እነዛ አካላቶች ካለማወቅ ይሆንም በማወቅም ይሁን አላስታወቅም፣ ገና ነው ውጤቱ ይታያል። ከፊላቸው እርግጥ ነው ባለማወቅም ሆኖ አላወቁም፣ ይህን ዓላማ እንደሚያሴሩባቸው ይህን ስራ እንደሚሰሩባቸው አያውቁም። ጭራሽ ከሚዲያ ተጽዕኖ ተነስቶ ሚዲያ ላይ ከፈጠሩት ተጽዕኖ ተነስቶ እስከ መሬት እስከሚወርድ ድረስ የሚሰሩት ከላይ እስከታች የሚያደርጉት ነገር ላይ ዲነል እስላምን ለማጥፋት እየሰሩ ያሉበት ሂደት ነው። ዲነል እስላምን ለማጥፋት ሲታገሉ መጀመሪያ ላይ የመጡት ምንድን ነው? የሙስሊሞች ዋና የእውቀት ምንጭ የሆነው ቁርአንን ማቃጠልና መስጊድን ማፍረስ ነበር የመጀመሪያ መነሻ እርምጃ የጀመሩት። ልብ በሉ፣ የመጀመሪያው መነሻውን እርምጃ እስላምን እስልምና ለማጥፋት ሙከራ ሲያደርጉ ወደ መስጂድ ገቡና ቁርአን የማቃጠልና መስጂድ የማፍረስ ዘመቻ ተደረጉ። ከዛ ያንን የተወሰነ ካደረጉ በኋላ አሁን ዳይሬክሽን ቀየሩና ወደ ማን ገቡ? ሰዎችን ወደ መግደል ገቡ። እማሞችን፣ መስጂድ ላይ ያሉ እማሞችን ብሎም እስከ ቤታቸው ድረስ በመሄድ እስከ ቤታቸው ድረስ በራንኳ አክቶ በመግባት እነሱን የማጥፋት ዘመቻ ተያያዙ። ይሄ ሁለተኛው አካሄዳቸው። አሁን ግን እየተባባሰና እየተገፋ የመጣውን ነገር ላይ ሙስሊሙ ማህበረሰብ ያልተረዳበትና ያልተገነዘበበት ሂደት አለ። ይህን ነገር ለመጋፈጥ ግን የሙስሊሙ ወጣቱ ማህበረሰብ አንድ ላይ ተደራጅቶ እስካልሰራ ድረስ ይህ ነገር መቼ መቃወም አይችልም። ዛሬ ወጣቱን ትውልድ የምትመለከትበት ወጣቱ ትውልድ የት ነው ብለህ ብትፈትሸው ወጣቱ ትውልድ ያለው ለዲኑ ሲሞት ሳይሆን የምታገኘው፣ ለዲኑ ሲሰራ ሳይሆን የምታገኘው፣ ዛሬ ጭፈራ ቤት፣ ሺሻ ቤት ወይንም ደግሞ ደንታ የለሽ ደንታ ብሶ ሆኖ ነው የምታገኘው። ለዲኑ የሚሞት የለም፣ ለቁርአን የሚናገር የለም፣ ለመስጂድ የሚናገር የለም። ራሱ ቆመህ ለዲነል እስላም ብትናገር ከዚህም የሚመጣው ይጠፋል፣ ከዚህም የሚመጣው ይጠፋል። በመሀከል አንተን ገድሎ ቆሻሻ ውስጥ ለመጣል ይፈልጋል። አንተ በቆምከበት መንገድ ላይ ካገኙ፣ ለዲነል እስላም ስትታገል ካገኙ እንደምንም ብሎ አንተን የማጥፋትን ዘመቻ ነው የሚሰሩት። ከአንተ ጎን ለመቆም አይፈልጉም።
አንተ በዚህ እድሜ ላይ ለወጣትነትህ ለዲን አልኢስላም እስካላዋልከው ድረስ አንተ ሺሻ ቤት ስትጨፍር አንተ ወይንም እዚህ ጫት ቤት ላይ ስታሳለፍ ወጣትነትህን እዛ ስታጠፋው ነገር ግን የተደራጀ ፓርቲ መጥቶ መስጂድ ላይ እርምጃ ሲወስድ በመስጂድ ቆሞ ሲጨፈረበት ሲያቃጠልበት ቁርአንን ሲያቃጠልበት ብሎም እዛ ውስጥ ያሉ አሊሞችን የውቀት ባለቤቶችን ሲገድልበት ሁሉሽም ቆመት ማለከታለህ አስተንተን እዚህ ላይ አንተ ዛሬ በወጣትነት ያልሰራው አንተ ዛሬ በወጣትነት ያልታገልከው ነገ ሽምግልና መጥቶ አንተን ካበሰበሰ በኋላ ነው አንተ ለዲን አልኢስላም የምትረፈው ነገ መሬት ላይ ቁጭ ብለ መቆም ካቀተ ባቀተበሳት ነው አንተ ለዲን አልኢስላም የምትፈራው ዛሬ በዚህ ወጣትነት ዛሬ በዚህ አቅመህ ባለ ችሎታው ባለ ሰዓት ለዲን አልኢስላም ለመስጂድ ቆመስ ካልተናገርከ ድረስ ለአሊሞች ቆመስ ዘቆመስ ካልተጋፈጥክ ድረስ መቼ ነው አንተ ለዲን አልኢስላም የምትለፈው አንተ በወጣትነት መስጂዱን መጥቶ ሲደፍረበት ቆመ እየተመለከትክ ነው ያለው ወይም አንድ ሰው መጥቶ ይደበድብኛል ወይንም እስር ቤት ወስዶ ያስሩኛል በሚል ፍራቻ ቆመት መለከተዋል ነገር ግን መስጂዱ ሲፈርስና ኢማሙ ገተገት ሲገደል ሁሉሽም ቆመት ያለ አንተ አቀመህ የት ነው አለ ሲባል እዛ ሲጠየቅ ወይ ብር የለኝም ወይ ሀብት የለኝም ወይ እንዲያረጉኛል ተላለ ጨፈራ ቤት ሄደ ለመጨፈር ወይንም ሺሻ ቤት ሄደ ለመሰብሰብ ግን ገንዘብ አጠይቅ ሀብት አጠይቅ ለዲን አልኢስላም ስትባል ግን እንደዚህ አይነት አመለካከት ሰራል አስተንተን አንተ ለማጥፋት ሲፈልጉ ገና ከየት ጀመሩልህ ከዚህ ከሚዲያ ጀመሩላል አንተን እኮ ለማጥፋት ሲጀምሩ ሌላ ቦታ አይደሉም እዚህ ካንተ ኩል ሚዲያ ሲጠቀሙ እነሱ አንተ ለማጥፋት ሚዲያ ላይ ያሰራሉ አንተ ግን እነሱ ኮሜንት ላይ ሄደ ተርማጣመጣለህ አንተ ግን ሚዲያን በአግባቡ ለመጠቀም ተውና እነሱ በሚሰሩበት በኮሜንት ስር ሄደ ተርማጣመጣን መለከታለህ አስተንተን ዛሬ አንተ መስራት ካቀተ በዚህ እድሜ ለዲን አልኢስላም መልካም መዋል ካቀተ ነገ አንተ ከበሰበስክ በኋላ ምን ልሰራ ነው ዛሬ ከበሰብ እንት ነገ መስራት ዛሬ መስራት ካቀተ ነገ አቅም ከተሳና በኋላ ምን ታደርጋለህ ለዲን አልኢስላም እስኪ ዛሬ በወጣትነት ዛሬ በዚህ ኃይለ ወጣት ሆነ የተደራጀ ኃይል ዛሬ መስርተ መስጂድን ጠብቅ ዛሬ ተደራጅተ ራስህን ጠብቅ ሌላ አካላቶችን እኮ ስትመለከታቸው ከላይ እስከታች ከላይ ካሉ አካላቶች እስከታች እስከ ወጣቱ ድረስ ተሰብስቡ አንተ ለማጥቃት ሙከራ ይሰራሉ አላየም እንዴ ከታች ስራ የሚሰራው እኮ ወጣት ኃይል ነው አንተ ለማጥቃት የሚመጡት እነማን ናቸው ታውቃቸዋል አይታቸዋል ቪዲዮአቸውን አላየህም እንዴ እነማን ናቸው ቆሞ ሲጨፈሩ በየነበሩት ወጣት አይደለም አንተ ግን ለእስልምና ሳሰራ ያለው አንተ ግን የለም ልብ ደርቆ ሺሻ ቤትና ጨፈራ ቤት አለ ለዲን አልኢስላም ምንም ያበረከተው ነገር የለም እንዲው ባዶ ከሰውነት ወደ ከብትነት ያደላበት ይደታል አንተና እኔ ዛሬ ባዶ ነን ማሰብ አልቻንም አንተና እኔ መገንዘብ አቀቶናል ትላንትና ከላይ እየጀመሩልህ የነበረው ትላንት ሌላ ክልል ላይ እየፈጸሙበት የነበረው አንተ ዝም ስትል ዛሬ ወደ እስልጥ ይመጡልህ አላየም እንዴ ትላንት እኮ ሞጣ ላይ ሲያከስቱ ነበር ትላንት እኮ በሞጣ ላይ ነበር መስጂድ ሲያቃጥሉ የነበረው ትላንት ሲጨፍሩ ነበርት ሞጣ ላይ ነበር ዛሬ ወደ ይመጡልህ ወደ እስልጥ ዞን ጋቡልህ ይሄዱልህ ተራ በተራ ይፈራረቁልህ ከአንድ ክልል ይወጡና ወደ አንድ ክልል ይገቡልህ አንተ ግን መረዳት አልቻልክም ትላንት የሆነ ቦታ ላይ ሲቃጠል እኔን አያገባኝም ስትል ነበር ትላንት የሆነ ቦታ ላይ የሆነ ነገር ሲከሰት በኔ ካልደረሰ የሚል አመለካከት ነበረብህ ያንን አመለካከትን ሳትቀርፍ ይኸው ዛሬ ዞሮ መጣልህ ትላንት እኮ አብራ ታገል አብራ ተነሳ አብራ ተደራጅ ሲባል በሰማ እንዳልሰማ ጆሮህን ደባብለ ለጥብላ ተኝተ ነበር ያንን መተኛትን ሳትንቀሳቀስ ይኸው ዞሮ መጣልህ ተመልከት ትላንት ዞሮ ወደ ስልጤ ዞን ገቡ ትላንት ስልጤ ዞን ገብተው በስልጤ ዞን መስጂድ ፈፈረሱ በህጋዊ መንገድ መጠየቅ ሲገባቸው እስከ ግድያ ደረሱና ያንተን ወንድም በጥይት ሲያጋዩ ተመለከትከው ምን መሰለ ትላንት እኮ ሞጣ ላይ መስጂድ ሲያቃጥሩና በሞጣ ላይ ያንግፍ የተከሰተ ጊዜ ወጣቱ ትብልድ ሙስሊም ማህበረሰብ ኢትዮጵያ ውስጥ ያለ ተደራጅ ተነሰራ ስንጠብቀ ሚዲያን አስተካክል ታገልጽትባል በሰማ እንዳልሰማ ጆሮ ይዘክ ተጠቀምታል በሰማ እንዳልሰማ በጎና ሳለፋው አንተ ሚዲያ ላይ ገብታ እንትን መተርመጠመጠው ሌላ ሚዲያ ላይ ነው ለነሱ ነው ለማያሽቀብጡት ከነሱ ጋር ተሰራለ አንተ በሚገርም ሁኔታ ሚዲያ ላይ ገብተው እንኳን ራሱ ለወንድም ይሄን ያለውን እውነታ ማናገር አቀቷል ትላንት እኮ ሞጣ ላይ ይሄ ነገር ሲከሰት ትላንት እኮ ትግራይ ላይ ሙስሊሞች ሲታፈኑ ትላንት እኮ የሆነ ቦታ ላይ እንዲህ አይነት ነገር ሲከሰት ላሊበላ ላይ ሲከሰት የተደራጀ ኃይል ቢኖርህ ኖሮ የተደራጀ ኃይል አዘጋጅተ ለዲን አልኢስላም የምትለፋ ቢኖር ኖሮ ማንንም አይደፍራም ግን አንድነትን አልጠበከማ አንድነትን ካልጠበክ ማንንም ይበላል በየቦታው ላይ ይሄንን በግልጽ ከዚህም በፊት ተናግሬያለሁ ከዚህም በፊት ሲያወራው ነበርኩ ሞጣ ላይ በተከሰተም ጊዜ ተናግሬያለሁ ዛሬም ነገም አንድነትን እስካልጠየቅ ያንዳንዱ ቦታ ላይ ይደርሱላል ሁሌም ስናገር ነው ያለሁት ዛሬ እዚህ ቦታ ላይ ደረሱ ዛሬ እዚህ ዝም ካልክ ደግሞ ነገ ወደ ሌላ ቦታ ላይ ዘምቱላል ይሄ የታወቀ ጉዳይ ነው እነሱ የሚሰሩት በተበብርና በጋራ ነው ከላይ እስከታች ከመንግስት እስከ መሬት የወረደ ከላይ ከመንግስት አፈጉባኤ ያላቸው ከመንግስት አካል አፈጉባኤ ያመቻችቷል መንግስት የሚያማክር ሌላ አካል አለ መንግስት አላወቀውም ይላል ወይንም የሆነ ምክንያት ተሰጠዋል እነሱ ከመድር የሆነ ሥራ ይሰራሉ
ስልጣን በሚይዙበት ቦታ ላይ ስልጣን ማያስችሏል። ወጣቱን ማደራጀት ባለባቸው ቦታ ላይ ወጣቱን ማደራጀት ይችላል። አንተ ግን የለህም ራሱ ከናካቲ። አንተ ግን ያንተን ቦታ ላይ መጥቶ ባንተ መስጂድ ላይ ሲጨፍሩ ባንተ መስጂድ ላይ ሲያቃጥሉ አንድ ነገር የለም። ጸጭርጭ ነህ ራሱ ወፍ የለም እዛ ቦታ ላይ። ወይም ከተቃጠለ በኋላ ወይንም የሆነ ነገር ከተከሰተ በኋላ ከዛ በኋላ ነው ኡስጥል ምን መለከተ። አንተ ዛሬ በወጣትነት ያልተደራጀው አንተ ዛሬ በወጣትነት ተነስተ ራስን ያልጠበቀው ላንተ ማን ሊመጣልህ? ያንተን መስጂድ የሚጠብቅ ከየት ሀገር ሊመደበን ነው? ሌላ እንትን ሊመደበልህ ነው? ከየት ሀገር የተደራጀ ከሌላ ሀገር መጥቶ ያንተን መስጂድ ሊጠብቀው? ያንተን መብት ማን ሊያስከብርልህ ነው? አንተ ተነስተ ተከራክረ መብትህን እስካልጠበቅህ ድረስ ማን ነው ላንተ መብት መጥቶ የሚከራከረው? ማንም ተነስቶ ባንተ እንትን ላይ ሲጨፈረብህ ማንም ተነስቶ በመብት ላይ ድንበር ሲያልፍብህ ቆማት ተመለከት። ቢያንስ እዛ ቦታ ላይ ያለው ሙስሊም ማህበረሰብ እዛ ቦታ ላይ ካሉ ባንተ መብት ላይ ከሚጨፍሩ ከ10 ከ50 ሰዎች እጥፍ ሊበልጥ ይችላሉ። ነገር ግን የጠፋው ምንድነው? ግንዛቤና ማስተንተን የለም እኛ ጋር። እኛ ጋር የጠፋው ምንድነው? ማስተንተን መገንዘብ ጠፍቶናል። ተኝተን ያለነው ወንድምህን ከገደለው በኋላ ነው አላህ ይርሐመው ማለት ምን አውቀው። ወንድምህ ከሞተ በኋላ ነው አላህ ጀነተል ፍርደውስ ይወፍቀው ምን ነው። መስጂዱ ከተቃጠለ በኋላ ነው እነሱን አላህ ያቃጥላቸው ብለን መራገም ምን አውቀው። ከዛ በዘለለ እኮ ትርጉም የለንም እኛ። ታውቃላችሁ ይሄ እኮ ነው ያለው። ባንተ መስጂድ ላይ ቆሞ ሲጨፍሩ ቆመን እንመለከታለን። ከዛ በኋላ ላይ የሆነ ነገር ከተከሰተ በኋላ ግን እነሱን አላህ ያቃጥላቸው ብለን ከመሳደብ በዘለለ ሌላ ነገር አንሰራ። ተመልከት እዚህ ላይ ያንተና የኔ በመሐከላችን ላይ ያለው መነጣጠልና አንድነትን አለመፍጠር የሚያመጣውን ጉዳት ልብ በለው። ትላንት እኮ የሆነ መስጂድ ሲቃጠል አይ እኔ ያልሰግድበትን በዛ መስጂድ አይ እኔን አይመለከተኝም አይ እንትን ክልል ላይ ለተፈጸመው እንትን ክልል ላይ ስለተፈጸመ እኔ ክልል ላይ አልተደረገም ወይንም እኔ ዞን ላይ አልተደረገም የሚል ገለልተኛ አመለካከት ነበረ። ወይንም ደግሞ ድርጊቱ ከተከሰተ በኋላ ያንን ጉዳይ ከፈጸሙት በኋላ እኛ ከዛ በኋላ ያዙኝ ልቀቁኝ ማለት ነው ስራችን። የተደራጀ ኃይል የለም፣ ወጣቱ የለም፣ ዜሮ ላይ ነው ያለው። ወጣቱን መታገኘው የት ቦታ ነው? ጫትና ሺሻ ቤት ብቻ ነው መታገኘው። ሌላ ቦታ እኮ አታገኘውም ወጣቱ። ለኢስላም የሚለፋ ወጣትን አታገኘውም ጭራሹ። እነዛ ግን ባጢል የያዙት እነዛ ግን አንተ መስጂድ ላይ መጥቶ አቃጥሎ ቆሞ ይጨፍራሉ። ሌላ ቦታ አይሄዱም። በሚገርመው ሁኔታ ቆሞ ይጨፍሩባል። በላይ ያንተን ወንድም ገድለው ቆሞ ይስቃሉ፣ ቆሞ ይጨፍራሉ። አንተ ነባሮ ጫማህን ይሰርቃሉ። ይሄ እኮ ነው ያለው ተጨባጭ። ይሄንን እየተመለከትክ ይሄንን እያየህ አንተ ግን መንቃት አቅቷል፣ አንቺ ግን መንቃት አቅቶሻል፣ እኔ ግን መንቃት አቅቶኛል። ብትመለከተው ሌላውን ተው፣ እዚህ ሚዲያ ላይ እንኳን ራሱ እዚህ ሚዲያ ላይ አንተ የምትጠቀምበት ሚዲያና እነሱ የምትጠቀሙበት ሚዲያ ብትመለከታቸው ሰማይና ምድር አይገናኝም። ራሱ አንተ ገና ከተኛበት አልተነሳም፣ አንቺ ገና ከተኘሽበት አልተነሳሽም፣ እኔ ገና ከተኘሁበት አልተነሳም። የአንቺ ሚዲያ ለምን ትጠቀሚዋለሽ? አብረን እያየ ነው ያለን። የኔን ሚዲያ ለምን ትጠቀመዋለሁ? አብረን እያየ ነው ያለን። ስለዚህ አሁንም እባካችሁ የትም ቦታ ያላችሁ ወጣቶች ተናበቡ። አንተ ኦሮሞ ክልል ላይ ያለው ለአማራ ክልል ላይ ላለ ለሙስሊሙ ደም ማረጃ ካላከፈልከው አብረህ ካልሰራህ ለአንተ ነገ የሚደርስልህ የለም። ትግራይ ላይ ላለው ለወንድም አማራ ክልል ላይ ያለው ወንድም ካልተናገርከለት ነገ አንተ ብቻ ላይ ሲደርስ የምናገርልህ የለም። አንድነትህ ከሌለ ምንም ነገር የለህም። ትላንት እኮ የሆነ ቦታ ላይ በወንድም ላይ ሲደርስ ሁሉም ተነጣጥላል። በሚገርም ሁኔታ አሁን ራሱ ኢቭን አሁን እንኳን ስትመለከቱት እኛ ለማጥፋት ከሚፈልጉ ሰዎች የሚሰራ አብሮ የሚሰራ ሙስሊም አለ። ሙስሊም ሆኖ ሰሞ ሙስሊም ሆኖ አብሮ የሚሰራ ካለ መስጂድ ሲያፈርሱ መስጂድ ሲያቃጥሉ ለነሱ ተበብሮሽ የሚተጋገዝ ሙስሊም ሆኖ አካል አለ። አንተና እኔ ግን እንዲህ ነው የተነጣጠልነው። እነዛ ግን ሙስሊሙ ለማጥፋት የሚሰሩ ሰዎች ላይ ግን ምንም ልዩነት ይኖራቸው ምንም በመሐከላቸው ላይ ክፍተት ይኖር አንተን ሙስሊምና እስላምን ለማጥፋት ሲነሱ አንድ ናቸው። በመሐከላቸው ላይ ልዩነት የለም። የፈለገ ግጭት ይኖርባቸው የፈለገ እዚህ ላይ አስተንትን። አንተ ግን ይህንን እንኳን መረዳት አልቻልክ። አንተ ግን ይህንን ማወቅ እንኳን አልቻልክ። ትላንት ሲያደርጉብህ የነበረው ነገር ተደጋጋሚ የሚያደርጉት ለምንድን ነው? ያንተን አንድነት እንደሌለ ስለማያውቁ ነው። ያንተን አንድነትን ስላጡ ነው። ትላንት ስልጤ ዞን ላይ ሚዲያ ላይ ሲያውጁበት የነበረው ምን ነበር ሲሉ የነበሩት? እስላማዊ መንግስት ለመመስረት ነው፣ የክልልነት ጥያቄ እየጠየቁ ነበር ሲሉ ሲያውጁ የነበረው። አላማቸው ግን ጦርነት ለመፍጠርና ስልጤ ውስጥ ላይ ግጭት ለመፍጠር ነበር። ትላንት ግን ብልጽግና ነው ብልግና በሚል ፓርቲ ይህን ነገር አላማ ለማሳካት ፈልጓሉ። አሁን ኢትዮጵያ ውስጥ ላይ ብልጽግና ነው ብልግና ነው እሱን እንደግፋለን እያለ የሚያሸበሽም የሚያጨበጭበ ካለለም ስልጤ ዞን ላይ ኮሲት ብልግና ነው ምንም የሚባል ፓርቲ እኮ ቀቤ ጠጥቶ ነው የመጣው። የማያውቀውን ስልጥኛ ሲያጨማልቅለት ነበር። ትላንት ግን በሱ ፓርቲ ነበር የስልጤን ወጣት ትውልድ በጥይት እንትን እየገደለ የነበረው። የስልጤ ትውልድ ግን ይሄን አያውቀውም። ከናካቴው ይሄን ግፍ እንደሚያሰሩበት ይሄን ፍላጎት እንዳላቸው አልተገነዘበም። ከናካቴው ትላንት ስልጤ ዞን ላይ ሄዶ ይህን ሲናገር የነበረው የማያውቀውን ስልጥኛ ሲያኮላትፍልህ የነበረው እሱን እንድትመርጠው ነበር፣ ለእሱ ጎን እንድትቆም ነበር እያመሳሰለልህ የነበረው።
አንተ ተላንትላ ስትመለከተው የነበረው ባንተ ላይ ጥይት ሲያውጅበ የነበረው በልጅህ ላይ ጥይት ሲዘነዘረ የነበረው መስጂድ በመሰግድበት መስጂድ ላይ ለማፍረስ ጉልበት እየሰነዘረ የነበረው የዚህው አካል ነው። ምንም እንኳን መስጂዱን ጋር ነገወጥ ነው ቢባል ህገወጥ ከሆነ አግባባዊ በህጋዊ መንገድ ማንንም አመጸኛ ካለ ይፈታል እንጂ ዝም ብሎ እንዳገኘ በጥይት ሊገድልልኮ ይሄ ማብት የለው። ምንድነው ኢትዮጵያ ውስጥ እኮ የኢትዮጵያን ዳር ድንበር ተጠብቃለ ተብሎ የተሰነጠለ ሁሉ የኢትዮጵያ ያባቶቻችን ወንድሞቻችን እህቶቻችን እነሱ ሊገድሉን እንዲያሰነጠሩ እነሱን በጥይት ለማጥፋት ነው እንዲያሰነጠሉት። ይሄን ከሆነማ አንተ ራሲ ከነሱ ጎን ቆማ መታጨበጭቦ አንተም ለነሱ ተጋጋጅ ነህ፣ አንተም ለነሱ ተባባሪ ነህ። ስለዚህ አንተ መጀመሪያ ላይ ባንተ ማን ጣላት እንደሆነ ለይተውቅ። ጣላተን እስካላወቅ ድረስ ከራሲ አብሮ ምግብ እየበለ ከራሲ አብሮ እየቆረሰ አንተ ለማጥፋት ይፈልጋል። ከራስ ምግብ እየበላ ማለት ነው። ከራስ እኩል በልተው እየጠጣ ግን ጣላተን ለይታ አላወቅን። ጣላተን ለይቶ ማወቃቀቷል። ስለዚህ አንተ ጣላተን ለይተውቅ። ማን እንደሚያጠፋና ላንተ ማን እንደሚያሰርል መጀመሪያ ተነቃቄ ረይተውቅ። ይሄን እስካላወቅ ድረስ ነገም ከነጎዳም አንተ ለማጥፋት ወደሃ ላይ ነው። ትላንት እኮ በሞጣ ላይ ትላንት ሞጣን አቃጥሎ ሲጨፍር የነበረው ወጣቱ ትውልድ ከላይ ትዛዝ ስላለው ነው፣ ከላይ ድጋፍ ስላለው ነው። አለው ከላይ እነሱ የሚደግፍ አካል አለ፣ ከመንግስት አካል አብሮ ተቀምጦ እነዚህን አካላቶች ግን የሚደግፋቸው አካል አለ፣ ማይቃወማቸው አለ። መንግስትም ይሄን ያውቀዋል። ይሄን ስለማያውቀው ደግሞ መናገርም አይፈልግም ማውራትም አይፈልግም። አንተ ተነስተ መብትህን እስካልጠበቅ ድረስ መንግስት የኔን መብት ይጠብቅልኛል ብለህ አስበህ ከሆነ በጭራሽ ተሳስተሃል። መንግስት እንኳን ራሱ ሙስሊሙን ለሚያጠፋ አካል አንድ ቀን ተቃውሞ የለውም። በል አንተን ፖለቲከኛም ብትሆን ምንም ብትሆን አዋቂ ከሆንክ አንተን የማጥፋትና አንተን ዘሩ የማድረግ ዘመቻ ነው የሚሰሩት። ስለዚህ መንግስት መጥቶ የኔን መብት ያስጠብቅልኛል ብለህ አስበህ ከሆነ በፍጹም ተሳስተሃል። ያንተን መብት መንግስት ሊያስጠብቅልህ አይችልም። ሙስሊም ከሆንክ እንደውም አንተን ለማጥፋት ነው ሴራ የሚያሴሩት። ትላንት እኮ ሲጨፍሩብህ የነበሩ አካላቶች ከላይ መንግስት ቢቃወማቸው አንድ ቀን አንተ ላይ መጥቶ አይዘሉም። አንተ ራስን እንደዘነጋ ስለሚያውቁ መንግስት ድጋፍ እንደሚሰጣቸው ስለማያውቁ ከመንግስት አካል አማካሪ ስላላቸው ያንን ማድረግ ፈለጉ። ማንንም ግን የነካቸው የለም፣ ማንንም ግን የተቃወማቸው የለም። አንተና እኔ ከማልቀሳችን በዘለለ ስለዚህ አሁንም እምነግርህ ነገር ምንድነው? ራስህን አውቀህ እስካልተጠነቀክ ድረስ አንተ ራስህን እስካልጠበቅክ ድረስ ማንንም ሊጠብቅ አይችልም። እኔ ራሴን ካልጠበቅኩኝ ማንንም ሊጠብቀኝ አይችልም። ከምንም በላይ ራስህን አንተው ጠብቅ። ያንተውን መስጂድ አንተው ጠብቅ። ያንተውን ቁርአን አንተም ገብተ የምትጣበትን ቦታ አንተው ራስህ ተከራከር፣ አንተው ተጋፈጥ። አንድ ሰው ሲጋፈጥ አንተ ቆመ የምትመለከት ነገር ከሆነ ምንም ዋጋ የለው። ነገ አንተ አናትም ላይ መጥቶ ሲመጡ ሌላው ቆሞ ይመለከታልና ትብብር የለህም፣ እገዛ የለህም። ስልጤ ዞን ያለው ከኦሮሞ ክልል ካለው አይታወቅ፣ ስልጤ ዞን ያለው ከአማራ ክልል ካለው አይተዋወቅ፣ ትግራይ ካለው ከአማራ ክልሉ አይተዋወቅ። በል እንደውም ጠላት ነው። አንዱ ከአንዱ በዘርና በብሔር ይባላል፣ አይገናኝም ራሱ። አማራ ክልል ያለው ኦሮሞ ክልል ካለው ሲሰዳደብ ነው የምትመለከተው። ነጥሎ ይዞልህ ደግሞ አማራ ክልል ላይ ያለውን ሙስሊም ነጥሎ ሲበላው ትመለከተዋለህ። ኦሮሚያ ስትሆን አማራ ክልል ያለውን ወንድምህ ስትሳደብ ነው የምንመለከተ። አማራ ስትሆን ኦሮሞ ያለውን ስትሳደብ ነው የምንመለከተ። እንደዛ ነው፣ ይሄ ነው ተከፋፍሎ ያለው። ፓርቲ ፈጥረ ግሩፕ ፈጥረ ድንህን ለመጠበቅ ሰው ለፖለቲካ ተደራጅተ ነው እየተመለከት ነው ያለው። ለፖለቲካ ፓርቲ 24 ሽንጥን ገትረ ትከራከራለህ፣ ለመስጂድና ለቁርአን ለዲኒ ግን አንድ ቀን ስታወራ እንመለከተ። ይሄ አንተ ራስህን ሚዛናዊ ያድርግ። ራስን ፈትሽ፣ የት እንዳለ ራስን መርምር፣ ራስን ምን ላይ እንዳለ ራስን እወቅ። ለምትወደው ለፖለቲካ ፓርቲ በዘር በብሔር ተከፋፍላ የራስን የፖለቲካ ፓርቲ አደራጅተ ለፖለቲካ ኡኡ ስትል እንመለከታለን። ግን መስጂድ ሲቃጠል ለዲኔ ጉዳይ ላይ ለሚለፉ ኢማሞች ግን የሚናገር የለም። ትላንት ለሞቱ ኢማሞች ስትናገር አየናችሁ? ምን ስታደርጉ አየናችሁ? አላየናችሁ። አሁንም ከላይ ያለው እነ እከሌ ለኔ ለምን አልተንቀሳቀሱልኝም፣ እነ እከሌ ለምን እንትን አላደረጉልኝም የሚለውን ትተህ ወጣቱ ትውልድ ራስን ቀይር። ወጣቱ ትውልድ ቀጣይ ያንተ የልጅ ልጅ መጥቶ የሚደርስበትን ዛሬ አንተ ካላስተካከልከለት፣ ዛሬ አንተ ካለፋለት ነገ የሚመጣውን ትውልድ እንደዚሁ ነው እየተሰቃየም ያልፈልህ። ሌላ መፍትሄ የለም። ዛሬ አንተ ያልጠረከው መንገድ ነገ ወጣቱ ትውልድ በዛ ነገር ይጎዳል እንጂ አይጠቀምበትም። ዛሬ አንተ ከማን ጎን ሆነ እያጨበጨብክነ፣ እነሱስ የምታጨበጭብላቸው ሰዎች በአንተ ላይ ምን እያሴሩ ነው? አብረን እየተመለከትን ነው ያለው፣ በተጨባጭ አብረን እያየነው ነው ያለ ነው። ስለዚህ አንተ እያጨበጨብክለት ያለው አካል ላይ፣ አንተ ትብብር እየፈጸምክለት ያለው አካል ላይ በአንተ ላይ ምን እያደረገ ነው? ጠንቅቀህ ይወቀው። በአንተ ላይ ምን እያስፈጸምከው? አብረን እየተመለከትን ነው ያለ ነው። ስለዚህ የራስህን የፖለቲካ ፓርቲ ይዘህ ከማጨብጨብ፣ የራስህን ብሔር ይዘህ አለኝ አለኝ ብለህ የበላይ ለማድረግ ከመሞከር ይልቅ የትም ካለው ከሙስሊም ወንድምህ ጋር ግንኙነት አድርገህ የራስህን መብት አስጠብቅ። ከምንም በላይ ቅድሚያ ለዲኔ ሰጥተህ ለዲኔ ጉዳይ ላይ ታገል። ከምንም በላይ ለዲኔ ቦታ ሰጥተህ ለዲኔ ጉዳይ ለእምነት ቅድሚያ ሰጥ። ከዛ በኋላ የብሔሩና የዘሩ ነገር ትደርስበታለህ። አያመልጣም፣ ችግር የለም፣ እሱ አይርቀህ።
ይሄን ዘረኝነት የሚባል ነገር ላይ አንድ ቦታ ካለው ከሙስሊሙ እንደም መሰዳደቡን ተታ ከሱ ማረጃ ተለዋውጣ በሱና ባንተ የሚመጣውን ጣላት አብራህ መከላከል አለ በሪሌሽን መፍጠር አለ ይሄን ካላደረክ ግን ነጋ አንተም ስትበላ ሁሉም ቆሞ ይመለከታል ተመልከት ትናንት እኮ ይሄን ነገር ሲያደርጉብ ሁሉም በየቦታው ተንጫጭቶ ነው ዝም ያለው ወልድ ጋፍም ደስም የሚለው አለ በዚህ ማከል እንኳን ራሱ ስለዚህ እኔ ካልሰገድኩበት ለኔ ካልጠቀመኝ እኔ ካልሌለውበት ብሎ የራሱን ፓርቲ ነጥሎ ይሄዳል በሚገርም ሁኔታ ልክ በእኛ በሙስሊሞች ማከለን ካን ሆኖ ራሱ ልክ እንደ ፖለቲካ የራሱ የሆነ ፓርቲ አይቡድናል የራሱ የሆነ ፓርቲ አለ አንዱ ከነይ ከሌ ነው አንዱ ከነይ ከሌ ነው አንዱ ከነይ ከሌ ነው የሆነ ቦታ ላይ የሆነ መስጂድ የሆነ ነገር ሲደፈር ወይንም በመስጂድ በቁርአን ላይ የሆነ ነገር ሲመጣ መናገር አይፈልግም ሁሉም ጸጥ ይላል ጸጭርጭ ማንንም የሚናገር የለም ተውባከ ዲነል እስላም እኮ እንዲያል አስተማረን ዲነል እስላም እኮ እንዲነበር አላዘዘን ለወንድም ከቻልኩ እኮ ብትረዳው ነበር እንጂ አንኔ ያልደረሰብኝም ወይንም በእኔ ያልመጣብኝም ብላ አፈን ዘግታ መተቀመጥበት ሂደት አነበረ ስለዚህ አሁንም ለወጣቱ ትውልድ ማስተላለፍ የሚፈልገው ነገር አባካች ወጣቱ ትውልድ ተቀየረ ከምንም በላይ ምንም መስራት የምትችለው ዛሬ በወጣትነት ነው ምንም ማድረግ የማይችል ብቃት ያለ ዛሬ በወጣትነት ነው ዛሬ ያልሰራው ነገ ሰራለው ብትል አይሳካልህም አቀመ ከተዳከመ በኋላ አቀመ ከተመናመነ በኋላ ምንም ማድረግ አይችልም ዛሬ በወጣትነት ማበረከት ካለብህ ለዲናል እስላም ማበረከት ዛሬ አንተ ያለ መስጂድ ሲደፈር ቆማ ተመለከት ዛሬ አንተ ያለ ወንድም ሲሞት ቆማ ተመለከት ከሞተ በኋላ ወስቶ መቅበር ሳይሆን የሚገድለው ነው ማካለላሱ በሚገድለው መንገድ ከሱ መጋደል እነሱን የገደለ ነገ እንኳን ተመቶ ይገድላል ዛሬ እሱን ገድሏል አንተ ወስተሱን ቀብራ አላ እሱን ቀብራ ቆማ ተመልክቷል ነገ ግን አንተ መቶ ጨመርላል ያኔ ምን ታረጋለህ ያኔ ምን ትላለህ ቆመ ተመልከታ ዝም ካልከው ምን ትላለህ ያኔ አንተ ላይ መቶ ሲደርሱብስ ስለዚህ አሁንም አባካች ወጣቱ ትውልድ ተንቀሳቀስ ባንተና በኔ ዘመን የሚያደርጉት ግፍና በደል ከጊዜ ወደ ጊዜ እየጨመረ ነው የመጣው ትላንት ከሚሰሩት ግፍር ዛሬ እየጨመሩ ነው የመጡት ትላንት እኮ ሙስሊሙን ማሰቃያት ነበር ትላንት ሙስሊሙን እርስ በርሱ ማጋጨት ነበር የትላንት ስራቸው ዛሬ ግን ምን ማድረግ ጀመሩ መስጂድ ማፍረስና መስጂድ ላይ ያሉ ኢማሞችን መግደል ጀመሩ ይሄን ነው ስራ አድርጎ ያዙት በዚህ ታይም ላይ ይሄን ነው እየተገበሩ ያሉት ይሄ ነው እየሰሩ ያሉት ይሄን ከመስራታቸው በፊት ግን ምን አደረጉ ሚዲያ ማቋቋምና ስልጣን የማይሰር አደረጉ መጀመሪያ ይሄን ለማከናወናቸው በፊት ምን ነበር ያደረጉት በስልጣን ድርድር ፈለጉ ስልጣን እየተደራደሩ ስልጣን ቦታ ከያዙ በኋላ ግን አሁን ምድር የወረደ ስራ እየሰሩ ለኔ ነበር ትላንት ሲያሰሩልህ የነበረ ትላንት ሲያቀዱልህ የነበረ ትላንት ሲያልሙልህ የነበረው ነገር ዛሬ በተግባር አሳዩልህ አንተሳ ከተኛበት ተነስተሃል አንተሳ ምን ተዘጋጀ አንተስ የቱ ቦታ አለ ምን ላይ አለ ስለዚህ ሁሌም ሳምተ ለሻለን ቀልፍ ላይ ነው ያለው ለሻለን ቀልፍ ተኝታል ማንንም መጥቶ እስከሚቀሰቀስ እንደጠበከ እኔ አላውቅ ማን አንተን መጥቶ የሚቀሰቀሰው አንተ መስጂድ ላይ መጥቶ ለሚያጠፋው አካል አንተ መስጂድ ላይ መጥቶ ባንተ ላይ ተነሱጣ ብሎ የሚተከሰበን አካል ማንንም መጥቶ የሚናገርልን ለንጋረማ አትላንትኮ ሀዲያን ዞን ላይ ቡኖሻ ላይ አዛን አትበሉ ተብሎ ለሙስሊሞች አዛን ተከልክሏል አልሰማ ማን ተናገረ ማን አወራ አላየህ ሁሌም ጸጥ ብላል ወጣቱም ይሁን ከታላቀስ ከታናሹ ያለው ሚዲያ ላይ ተናገሩ ሰዎች ወጥቶ ይሄን ነገር የሚያውዙ የሚታገሉ ሰዎች ጭራሹን ቁጥር ናቸው ብትቆጥራቸው 10 አይሞሉ 10 አትቆጥረም 10 ማለት ነው ራሱ ሁሊሽም ጻጥ ብላል ራሱ ምን ነው ደስታ ነው ያላችሁት ወይስ ምን አገኝታችሁ ነው ወይ ድል መጣላችሁ ተደሰታችሁ ይሄን ነገር በማድረጋችሁ ኢትዮጵያ ውስጥ ሆነ አዛን ሲከለከል ኢትዮጵያ ውስጥ ሆነ መስጂድ ላይ አዛን አትበል ያዛን ድምጽ አንሰማም ይያሉ ይሄን ነገር ሲያደርጉ ምን ነው ሳምታ ዝም አልካቸው ዛሬ ሳው ወንድም ሲሞትስ ምን ልትል ትላንትና አዛ ቦታ ላይ ሲከሰት ዝም በሰማ እንዳልሰማ ጆሮ መጣ የተቀመጠው ዛሬስ አሁን ወራቤ ላይ ሲከሰትስ ምን ትላለህ ያው እኮ ነው በቃ ትላንት አዛ ቦታ ላይ ዝም እንዳልኩሉ እዛ ያሉ ሰዎችም ዛሬ አንተ ላይ ሲመጣ ዝም ላሉ ትብብር የለ መተጋገዝ የለ ማረጀ መከፋፈል የለም ጻጭረጭ በቃ ተከፋፍላል ሁሉም በየቦታው ነው ያለው የሰመጥከው የዘርና የብሔር ጉዳይ ይዞ ሰምጧል ጉርጓድ ውስጥ ተጥሏል ሌላ ነገር የለም ትላንት ትግራይ ክልል ላይ ያሉ ለሙስሊሞች ከላይ ያሉ አካላቶች ለምን አትናገሩም ስለተላቸው አፋቸውን ዘግቶ ጻጣሉ ካማን ብልግና ነው ብልጽግና ከሚባል ፓርቲ ስልጣን ለመያዝ ተደራደሩ የተመቻቸው ተመቻቸው ያልተመቻቸው ሳይመቻቸው ቀሩ የተበደለ ወንድም ግን ምንናገርለት የለም የተቸገረች እህት ግን ምንናገርለት የለም ትምርት ቤት ላይ ስትቸገር ትምርት ቤት ላይ ትምርት ስትከለከል ትምርት ስትታፈን ኢትዮጵያ ውስጥ ያለ ሙስሊም እንዳለጻጭ ርጫል በብሔር ተከፋፍሎ በዘር ተከፋፍሎ በተለያየ በመንሐጅ በተለያየ ነገር ብሎ ጸጭርጭ ሚናገር የለም ራሱ በቃ ይሄ ተሰጥበለል ቆመ ተመለከታት ያንዳንዴ በሰራው ስራ ላይ ይሄው አናታናቲ ላይ መጥቶ ሲደርስበት ተመለከቷል ትላንት እኮ አይተ ዝም እንዳል ሁሉ ያንዳንዱ ላይ መጥቶ ይደርስባል ይሄ የታወቀ ጉዳይ እኮ ማንንሽም አትቀሪ ተራ በተራ ይመጣልሃል ተራ በተራ ይደርሱልሃል ያኔ የደረሰበት ጊዜ መጮ ሳይሆን ትላንት በወንድም ላይ ሲደርስ ተባብራ አንድ ነገር ያዘጋጀ ቢሆን ይሄ ነገር አይመጣብህም ነበር
ትላንት እህቲ እኮ ሂጃብ ስትወለቅ አብራህ የኢትዮጵያ ሙስሊሞች አንድነትን አሳይተ የዛችን እህትን ማብቷን አስጠብቃ ቢሆን ኖሮ ዛሬ ማንንም አይደፍራን ዛሬ ማንንም አጠገብን አይጠጋም። ግን ትላንት አይተዘም ብላልኩ እህትን ሂጃቧን ሲያስወልቋት እህትን ትምህርት ቤት ላይ ሲከለክሏት ትንሽ እንኳን ያላትን ከትምህርት እንድትባረር ሲያደርጓት ያን ሁሉ ሲሰሩ ባላየ እንዳላየ ጸጭርጭ አይንህ ያየ አይን እንደሌለው ጆሮ እየሰማ ጆሮ እንደማይሰማ አፈ መናገር እየቻለ መናገር እንደማይችል መደራጃት እየቻልክ መሪ የሌለው እንተን እንደሆንክ እንዳለ ተባታትና ጸጭርጭ ብላል። ታዲያ እንተን ማን መጥቶ ይሰበስበ? ታዲያ ላንደ ማን መጥቶ ነው አሊፍ ባብሎ ወይንም ሃሁ ይያለም ያስተመረ? አንተ ራስህ መስራት ካልቻልክ አንተ ራስህ አንድነትን ፈጥራ ካልተንቀሳቀሰ ዛሬ በውጣትነት ካልሰራ ላንተ ነገ ማን ነው የሚናገርልህ? ላንተ ነገ ማን ነው ማውራልህ? ዛሬ ወንድምህ ሲሞት ዝም አልክ? ዛሬ ይሄ ተስተባደል ዝም አልክ? ነገ አንተ ላይ መጥቶ ሲደርስ ማን እናገርልህ? ላንተ አንተ ቤት ላይ ገብቶ ሲያንኳኳ ማን ነው በእንተ የሚለው? አቤት የሚለው? ስለዚህ ያ ሁሉ ከመምጣቱ በፊት ዛሬ ተጠንቀቅ። መታጠቅ ካለብህ ዛሬ ታጥቀ ወጣትነትን ጠቅም ለአገልግሎት ለማዋል ካለብህ ዛሬ ነው። ከዚህ በላይ ምንም የሚመጣበት ነገር እኮ የለም። ምን ይመጣባል? ምን ይከሰትባል? እንዴ አይማኖትን በሰላም እንድትከናውን መስጂድ ገብተህ አዛን ብለህ ሰላት እንድትሰግድ ከለከሉ ከዛ በላይ ምን ቀረ? ትላንት እኮ ተናግሬልህ ነበር ኢትዮጵያ ውስጥ ላይ ከኢትዮጵያ ውጣ ከኢትዮጵያ ምድር ልቀቀ የምትባል ትዕዛዝ ላይ ቀረች ብዬ ነበር አላ። አሁንም ይኸው ጀመረልህ። ከየቦታው ላይ አዛናት ታሰማ ተብላል፣ በኋላ ላይ ደግሞ ጭራሽ መስጊድ አትግባ ተባላል። ያኔስ ምን ልታመጣ ነው? ዛሬ ካልተደራጀ ዛሬ ካልሰራ መስጊድ ጭራሽ አትግባ የተባለ ቀን ደግሞ ምን ልትናገር ነው? ምን ልታወራ ነው? የት ነበርኩ ልትል ነው? አይ ተኝቼ ነበር ከእንቅልፍ አልተነሳሁ ነበር ብለህ መልስ ልሰጠን ነው? አባኪ ወጣቱ ትውልድ አሁንም ተነስ፣ አሁንም ተንቀሳቀስ። በተኛበት አደራህን ኦሮሞ ክልል ላይ ካለው አማራ ላይ ካለው ያማራው ከስልጤው የስልጤው ከአፋሩ ያፋሩ ከጉራጌው የጉራጌው ከትግሬው አንድነት ይኑርህና እርስ በርስ ማረጃ የተለዋወጥ አንድነትን ፈጥራ ራስን ጠብቅ። ይሄን እስካልጠበቅክ ድረስ መቼም ላንተ የሚናገርልህ የለም፣ መቼም ላንተ የሚያወራልህ የለም፣ ላንተ የሚነሳልህ አካል ማንንም የለም። ይሄን እስካልሰራ ድረስ ግን ትመለከቷለህ። ይሄው በቅርቡ ልታይዋብካ ያንዳንድ ቤት ላይ ገብቶ ያንኳኳላል ያንኳኳላል። ያንዳንዱ ቦታ ላይ ከዞን እስከ ወረዳ ታች ወርዶ እስከ ቀበሌ ድረስ ይሄን ያንኳኳላል። ያኔ ግን ኡኡ ከመዓለት ዛሬውኑ ተደረጅ። ዛሬ ለምትደፈር እህት ሳምተ ዝም አትበል። ዛሬ አዛን ለመከለከሉ ወንድምና አይቶች አይተ ዝም አትበል። ዛሬ መስጂድ ላይ መጥቶ ለሚያፈርሱ አካላቶች ዝም አትበል። አንድነትን አሳይ። ተነስተ ታጥቀ መስራት ባለብህ መንገድ ስራ። በቻልከው አቅም ላይ ሌላው በገንዘብ ከቻልክ በገንዘብ፣ ይሄን ካልቻልክ በንግግሩ እንኳን ወተነሱ መጋፋት ይችላል። ግዴታው ቃል አይደለም። አንተ ሚዲያ ላይ እንኳን ለመናገር አፍራህበታል። ለምን እንዳፈርከበት ግን እማቆ ነገር የለም። እነሱ ግን አናት ላይ ቆመ መጥቶ ይጨፈሩባል። አንተ ሚዲያ ላይ እንኳን ለመናገር አፍራህበታል። በእጅ እንኳን ጽፈ ለመወሰድ ግዜ የለም። አይደለም ለዲን አልኢስላም እንዲቆመ ለመስራት ሆነ በእጅ ቆመ እንዲ ትንሽ ደቂቃ ቆመ እንኳን ጽፈ ፖስተ ያን ነገር ለመወገስ ሰዓት የለም። ለአንተ ማን መጥቶ ይሰራልን ስታስበው? ያንተን መስጂድ ማን መጥቶ ይጠብቀልላል? ቆይ ማን መጥቶ ሊያወግዝልህ ነው ይሄን ተግባር? ስለዚህ አሁንም ወጣቱ ትውልድ እባክህ ተቀየር። ጫትና ሺሻ ቤት ሄደ ግዜን ከመሰለፍ መጀመሪያ ለዲንህ ቆም። መጀመሪያ ዲንህ ላይ ዘብነት ቆመ እሱን አሳይ። ዱንያም ላይ ብትኖር አኼራም ላይ ሸሂድም ላይ ብትሆን የሚጠቅምህ ነገር ይሄ ነው። የምሰራልህ ነገር ይሄ ነው። በሰውም ዘንድ የምትወደደው በአላህም ዘንድ የምትወደደው ይሄን ስትሰራ ነው እንጂ ቆመ ስትመለከት አይደለም። ታዲያ ያንተና የኔ ለኢስላም መስራታችን ወይንም ያንተና እኔ ሙስሊም መባላችን ምንድነው ትርጉሙ? መስጂዳችን ሲደፈር ቆመን ካየን፣ ቁርአን ሲቀጠል ቆመን ሰካየን፣ እህታችን ሲደፈር ቆመን ካየን፣ ሰላት ሊሰገድ ሲከለከለን ቆመን ካየን፣ ያንተና የኔ ሚና ምንድነው? ራሱ ምንድነው ትርጉሙ? ያንተና የኔ መኖር ምንድነው ጥቅሙ? እስኪ ንገረኝ። ምን ይባላል? የራሱ አለን ወይንስ የለንም? ራስን ፈትሽ። አለህ ወይስ የለህም? ራስን ጠይቅ። ሌሎቹ እንኳን ራሳቸውን ጠብቆታውና አንተ ላይ አደጋ ሲያደርሱ አንተ እነሱ ላይ ለመሄድ ቀርቶ አጻፋ ለመመለስ ቀርቶ ራስን ልትከላከል ግን አንድነት የለም። ታዲያ ላንተና ለኔ የሚናገርልና አካላል ላንተና ለኔ የሚጮህልና አካላል አንተ ተነስተ እስካልተናገርክ ድረስ አንተ ተነስተ ለመፍት እንደ እስካልተጋፈጥክ ድረስ ወንድሞችን ጣርተ ባንድነት እስካልቆምክ ድረስ ማንንም ላንተ ጉዳይ ይናገርልም። ይሄን አስረግጬ ነው የምነግርልህ። አሁንም ዝምታውን እስከተኛ ድረስ ነገ ይደገምልሃል። ቆመት ማለከቷለህ ቆማት መለከቷለ ያንዳንዱ ቦታ ላይ ትላንት ሞታ ላይ ነበር ዞሮ መጥቶልህ አሁን ሀዲያ ላይ አዛን እንዲባል ከለከሉልህ አሁን ትላንት ደሞ ስልጢ ላይ ገቡልህ አሁን ከስልጢ ወጡና ወደ ሆነ ቦታ ይዞርላል ወይ ጉራጌ ላይ ወይ ሆነ ቦታ ላይ ከሲከሰትላል ያንንም ደሞ አሃ ኡኡ ትለዝም ትላለህ በቃ ምንም ነገር የምታውቀው ነገር የለም ጸጥ ያለ እንቅልፍ ላይ ስለው ካልተነሳም ገና ህልም እየተመለከትከን ያለው በዛ ሰዓት ላይ ስለዚህ አሁንም ወጣትነትን በመተጠቀምበት መንገድ ለዲነል እስላም ለፋበስ ለዲነል እስላም ሰርበት። ሌላው ከላይ ያሉ ሰዎችን ተታቸው ዛሬ በወጣትነት ተቀናጅ። በየቦታው ላይ ወጣት ግንኙነት ኑር። በየቦታው ላይ አንተ የትም ኑር የትም ከየቦታው ካሉ ወጣቶች ላይ ሪሌሽን ግንኙነት ፍጠር።
መስራት ባለብኝ መንገድ ስራ፣ መገናኘት ባለብኝ መቻቻል ባለብኝ መንገድ ተቻቻል። እኔ እንትነኝ እኔ እንትነኝ ከእንትና ጋር አገናኝናት ይላል። አንተ ያንተና ዘርነ እኔ እንትና ነኝ እንትና ዘርነ ምን እሰራለሁ? እሱ መንግስተ ሰማያት እኮ ያስገባ ጀነት ያስቆረሰ ምን ይጠቅማል? ኦሮሞ ስትሆን በየሚዲያው ላይ سنመለከት የአማራን ስትሳደብ ነው ምናይ፣ አማራ ስትሆን ኦሮሞን ስትሳደብ ነው ምናይ። በተለይ ሁለቱን ስትመለከቷቸው ጭራሽ እኮ ሙስሊም አይደሉም እስከምትባል ድረስ ነው መደረሰው። ሙስሊም አይደሉም እስከሚባል ድረስ ያናክል ነው ሪቀታቸው የሰፋው። ግን አንድነት የለም። አንዱ ላይ አደጋ ሲደርስ አብሮ የመቆም ነገር አንድነት የለም። አንዱ ላይ አደጋ ሲደርስ በጋራ የመስራት ነገር የለም። ገንዘብ ለመስጣት ብቻ ሳይሆን አንድነት ለመስራቱ ለመከላከልም አንድ ነገር ሲመጣባ አብሮ ለመቆም ራሱ አንድነት ያስፈልጋል። የተደራጀ ኃይል ያስፈልጋል። ያንን የተደራጀ ኃይል ደግሞ ሌላ ሰው መቶ አይደለም የሚያደራጅ። አንተው ስትንቀሳቀስ አንተው ስትሰራ አላህ አግዞ ልትደራጅ ትችላለህ። ሌላ አካል መቶ አያደራጅ። ከላይ ያሉ ሰዎችን ከታች ከላይ እስከታች ተመልክተናቸዋል። እነዛ አካላቶች ለዲን አልእስላም ይለፋሉ ለዲን አልእስላም ይሰራሉ ብለህ አስበህ ከሆነ ተሳስተሃል። እነሱ የሉ ብር ካገኙ አገኙ ብር ባለበት መንገድ ነው የሚሄዱት። ብር ከሌለ አይናገሩልህም። አንተ ወጣትነትህን ግን ዛሬ በመልካም ነገር ተጠቀምበት። አንተ ወጣትነትህን ግን በተግባራዊ ነው ዛሬ አእምሮ ማሰብ በሚችለው ሰዓት ላይ ዛሬ ሰፊ አእምሮ ባለበት ሰዓት ላይ ዛሬ ተጠቀምበት። ዛሬ በዚህ አእምሮ ያልተጠቀምከው ነገ ከተዳከምክ በኋላ ቤቴን ልጆቼን ካልክ በኋላ ለዲን አልእስላም ሰራለሁ ማለት የውሸት ነው። አትሰራም ያኔ ተዳክም ያለው ትላለህ። ስለዚህ አሁንም እምነግርህ ነገር ምንድነው? መስራት ካለብህ ዛሬ ተደራጅ ተሰራ። ዛሬ ወጣቱ ትውልድ በተለይ በየቦታው ላይ ያለ ወጣት ይሄንን የተደራጀ ስራ ለመስራት ሞክር። ለዲኔ ለመስራት የሚከለከለ ነገር ማንም ነገር የለም። ምንም ከዛ የተሻለም ነገር አታገኝም የለምም ከናካቸው። ስለዚህ ይሄን መስራት ካልቻልክ ደግሞ አንተ በቁም የሞት ከሬሳ ነው። ምንም ማድረግ አትችል። ምንም ይሄን ሰርተ ይሄን መቋቋም ካልቻልክ በቁም የሞት ከሬሳ ነው። ማንም መጥቶ እንደዚህም በሲጫወተበት አናቴ ላይ ሲቀመጠበት ምናገርልህ የለም። እነሱ እኮ ከላይ ጀምሮ እስከታች ሲቀናጁልህ ከላይ ትዛዝ ሲያወጡ ከታች ወጣቱ መጥቶ አንተ ላይ ሲጨፈር ትመለከቷለህ። ጋጋታውን ረብሻውን አንተን አቃጥሮ በአንተ ላይ ቆሞ ሲጨፈርብት ትመለከቷለህ። ያ ለአንተ ምን መስሎ ይታያል? እኔ አላውቅም። ለአንተ ምን አይነት ግንዛቤ ይሰጣል? አንተን ራስን እንድትፈትሽ አያደርግህም? በተኛበት እንደዛው ዝም ስትል ትንሽ አያሳፍርህም? ስለዚህ ማወቅ ማስተንተንና መገንዘብ ካቀታችሁ ጉዳዩ አሁንም እየተባባሰ ነው የሚሄደው። ዛሬ ሳትል ነገ ሳትል ኢትዮጵያ ውስጥ ያለው ሙስሊም ወንድም ኢትዮጵያ ውስጥ ያለሽው ሙስሊም ይሄ መደራጃትን ነገር ተደራጅ። እባክህ ተደራጅ። እስካል ተደራጀ ድረስ አንተን ለማጥቃት የሚፈልጉት ሌላ አካላቶች አይደሉም። የመንግስት አካል ናቸው የምትላቸው ህግን ያስጠብቃሉ የምትላቸው እንኳን አንተ ሙስሊም ከሆንክ አንተን ለማጥፋት ነው የሚፈልጉት። ሙስሊም ከሆንክ ባልሆነ ክስ ትከሰሳለህ። ስመ ሙስሊም ከሆነ ምንም ምን ሲመስጥዋል ወይ አሸባሪ ይሏል ወይ አገርን ባጥባጭ ይሏል የሆነ ነገር ይሉና ክስ ይመሰረቱባል። እንደዚህ አይነት አካሄድ ነው የሚሄዱበት። ተመልከት፣ ላንተ ምንም አይነት ንጹህ እንኳን ብትሆን ምንም ያልተናገርከው እንኳን ብትሆን ስመ አህመድና ከማል ሲባል ከሰሙ አይኤኤ አሸባሪ ነው አገር ባጥባጭ ነው ይያሉ ክስ ይመሰረቱባል። እነማን ናቸው እንደዛ የሚያደርጉት? የመንግስት አካል ናቸው የምትላቸው፣ ሰላምን ያስከብራሉ የምትላቸው። ለነገሩ ሰላም ከበራቸው ማላለፈ ሰላምን ማስከበርም አይችሉም። እነዛ አካላቶች ነው ባንተ ላይ ጥይት ሲዘነዘሩ የምትመለከታቸው። እነዛ አካላቶች ናቸው ባንተ ላይ ሲሄዱበት የምትመለከታቸው። ዛሬ አንተ ሙስሊም ከሆንክ የፈለክ ነገር ለምን አትሆን? ግንዛቤ ይኖርህ አይኖርህ፣ ስፖርተኛ ብትሆን፣ ፖለቲከኛ ብትሆን፣ የትኛውም ነገር ብትሆን ሙስሊም ከሆንክ አንተን በሌላ ነገር ነው ለመፈረጅ የሚፈልጉት። ለአንተ የሚሰጡ ስያሜ ሌላ ነገር ነው። ተግባባን? ስለዚህ ዛሬውኑ ተነስ። ዓለም በሙስሊሞች ላይ ያነሰችውን ጦርነት ወደ ጀርባ ዞር ብለህ ተመልከተው። ዛሬ ፈረንሳይን ተመልከታት፣ ምን እያደረገች ነው በሙስሊሞች ላይ? ቻይናን ተመልከታት፣ ምን እያደረገች ነው ያለችው? ህንድን ተመልከታት፣ ምን እያደረገች ነው ያለችው? እስራኤልን ተመልከታት፣ ምን እያደረገች ነው ያለችው? ያ ሀገራት ሁሉ ስትመለከተው ሙስሊም ስለሆነ ብቻ ጦርነት ያወጅባል። ጥፋት እኮ አጥፍቶ አይደለም፣ ሰው ገድሎ እኮ አይደለም፣ ወንጀል ሰርቶ እኮ አይደለም። ስም ሙስሊም የሚል ስያሜ ካገኙብህ በቃ አንተን የማጥፋት ስራ ነው የሚሰሩት። ኢትዮጵያ ውስጥም ላይ አሁን እየተከናወነ ያለው ይህው ተግባር ራሱ ሌላ ነገር አይደለም። ኢትዮጵያ ውስጥ ላይ አሁን ተወልደ ባደግክበት ሀገር እየተሰራ ያለው ይህው ስራ ነው። ትምህርት ቤት ላይ ሙስሊም ስለሆንክ ነው ሂጃብ ካላወለቅሽ ሱሪ ካለበሽ እንደዚህ እየተባለ ከትምህርት ቤት ላይ የምትባረረው። ተግባባል? አሁን ኢትዮጵያ ውስጥ ላይ እየተከሰተልህ ያለው እየተደረገልህ ያለው ይሄ ስራ ብቻ ነው፣ ሌላ ነገር አይደለም። ትላንት ቻይና ሙስሊም በመሆኗ ብቻ ዘግዝቃ እየገደለች ስጋቸውን እየበላች ነበር ቻይና ሀገር ላይ። አሁን እየተመለከትካት ያለው ቅርብ ፈረንሳይ ላይ በሙስሊሞች ላይ የምታደርገውን ግፍና በደል ተመልክተዋል። ቅርብ ጊዜ ህንድ ነው የታት ከሆነ ህንድ ላይ ሙስሊም ስለሆኑ ብቻ የሚያደርጉትን ነገር ተመልክተዋል። እስራኤልን ተመልከታት የምትፈጽመውን ግፍ። ያ ሁሉ አንተ ሙስሊም ስለሆንክ ብቻ ነው ያን ግፍ የሚፈጽሙብህ፣ ሌላ ነገር ሰርተው እኮ አይደለም። ዓለምን በጦርነት አውጅ አይደለም፣ ዓለምን በጦርነት ተዋግት አይደለም። ሙስሊም ስያሜ ካለ ሙስሊም የሚል መጠሪያ ካለ
አንተን ለማጥፋትና አንተን ከመድረ ገጽ ለማጥፋት ፍላጎት አላቸው። ሁሌም አላማቸውና ትግላቸው ይሄ ነው። አሁን ኢትዮጵያ ውስጥ እየተደረገ ያለው እንኳን ራሱ ይሄ ነው። አንተ እኮ የሰው ንብረት ዘርፍ አይደለም። አንተ እኮ ወንጀል ሰርተ አይደለም። አንተ እኮ ሌላ አካልን ሄደ ገድለው እኮ አይደለም። ጥይት እየተዘነዘረብህ ያለው ሙስሊም የሚል ስያሜ ብቻ ስላለህ ነው። ሌላ ነገር አይደለም። ይሄ ትምህርት ቤት ላይ ያንተ እህት የኔ እህት ትምህርት ቤት ላይ እንዳትማር ዕውቀት ካላት ስንት 12 ምናምን አመት እድሜዋን በትምህርት የጨረሰችው መጨረሻ ላይ ሲደርስ ሂጃብ ለምን ለበሽ ከትምህርት ቤት ውጪ ተብለ መትባረረው ሙስሊም የሚል መጠሪያ ስላላት ነው። ሙስሊም የሚል መጠሪያ ስለያዘች ነው ያንን ከትምህርት ቤት ያባረራት ያለው። ተመልከት፣ አዛን አትስማ ተብሎ የሚከለከለው አዛን እኮ ረብሻቸው አይደለም፣ ሙስሊም ስለሆንክ ነው አዛን አታደርገ የተባልከው። መዝሙር እኮ አልተከለከለልህም፣ መዝሙር ተፈቅዷል። መዝሙር እኮ 24 ሰዓት ሲጮህ መዝሙርን አትበሉ መዝሙር ረብሾናል እኮ አይደለም። አዛንን ግን በቀን አንድ በቀን አምስት ጊዜ አዛን ለሚባለው አዛን ያቺ አዛን ረበሸችናል። እንደ ሲዲ ከፍቶ የሚያስጮህልህን መዝሙር ግን ረበሸናል አሉ። ተግባባ። እንደዚህ አይነት አካሄድን ሲሄዱ አንተና እኔ ግን መንቃት አልቻልን፣ አንተና እኔ ግን መስራት አልቻልን። ታዲያ ያንተና የኔ ሚናችን ምንድን ነው? ያንተና የኔ መኖራችን ምን ላይ ነው? ዛሬ ተደራጅተን እስካልሰራን ድረስ፣ ዛሬ እስካልተነሳ ድረስ፣ ዛሬ እስካልተንቀሳቀስከ ድረስ ነገ ምንም የምታመጣው ነገር የለም። ዛሬ ታሞ ከመማቀቅ አስቀድሞ መጠንቀቅ፣ ዛሬ ሆኖ ተነስተ ትግል አድርግ። ዛሬ ግንኙነት ኑረ፣ ዛሬ ተንቀሳቀስ። ይሄን እስካልሰራ ድረስ ግን እያንዳንድህ ቤት ላይ መጥቶ ያንኳኳላል። አባት ካለሽ ወደ አባትሽ ይደርሳል። እናት ካለሽ ወደ እናትሽ ይደርሳል። ሌላ ወደ አባትሽ ወደ እናትሽ ባይደርስ ወደ ዘመዶችሽ ይደርሳል። ጉዳዩ እያንዳንዱ ለምንድን ነው ጉዳዩ? ዘመድ ሙስሊም ስለሆነ ብቻ። ክርስቲያን ነሳራ ከሆንክ አይነኳም፣ ጴንጤ ከሆንክ አይነኳም። በጭራሽ የፈለክ ነገር ብትሆን አመፀኛ ብትሆን አይነኳም፣ ያልፈዋል። ሙስሊም ከሆንክ ግን ምንም ሁን ምን ትያዛለ፣ ትቀጠቀጣለ፣ ትታሰራለ። ሊገድሉም ይፈልጋሉ። የሌለ ስም ያሸክመዋል። የሌለ ስም ወይ ገዳይ ይሉሃል፣ ወይ ጨፍጫፍ ይሉሃል፣ ወይ አሸባሪ ይሉሃል። የሆነ ስም ያመጡና ፊት ላይ ይለጥፉላል። ከዛ በኋላ አንተን የማጥፋት ዘመቻ ይሰራሉ። በአንተ ሳቢያ ተግባባል። ሙስሊም የሚል መጠሪያ ከያዝክ መቼም ቢሆን አንተን በወንጀል ለመወንጀል ነው የሚፈልጉት። መንገድ ላይ ካገኙ እንኳን ፊትህን ሲያዩ በሌላ ስያሜ ነው የሚሰጡል። አንተን ገዳዩ ይሏል፣ ወይንም ጨፍጫፊ ይሏል፣ ወይንም አሸባሪው ይሏል፣ ወይንም ደግሞ በቃ የሆነ ስያሜ ይሰጡልህና አንተን በሌላ ነገር ላይ ክስ ይከሱባል። ሙስሊም ስለሆንክ ብቻና ብቻ ሌላ የሰራው ወንጀል ኖሮ አይደለም፣ ሌላ የሰራው ነገር ኖሮ አይደለም። ሙስሊም የሚል መጠሪያ ስላለህ ብቻ ነው ይሄን የሚያደርጉብህ፣ ምንም አይደለም። አንተ ስም አህመድ ከሆነ እምነትህ ምንድነው ከተባለ፣ እምነት የእኔ ሙስሊም ነኝ እስልምና ነው የሚከተለው ካልክ፣ በቃ አንተን ለማጥፋት ትግል ይሰሩልሃል። ንቃብ ስለብሰሽ ካገኙሽ በቃ እችን በሆነ ነገር ላይ ያንተን እችን እህትን ለመፈረጅና እሷን ለማጥፋት የማይፈነቅሉት ድንጋይ የለም። የማያደርጉት ትግል የለም። የማያደርጉት ጥረት የለም። በቃ ወይ ሰረቀች ብሎ ይከሷታል፣ ወይ የሆነ ነገር ይችላል። ከዛ በኋላ የሌለ ስም ያሸክሟትና እሷን እንደምንም ብሎ ከእምነት ለማውጣት ይታገላሉ። ተግባባን። አሁን እየተደረገ ያለው ይሄ ድርጊት ነው። አሁን እየተሰራ ያለው ይሄ ድርጊት ነው። አንተ ግን ይሄን መቃወም ካልቻልክ ምንም ሊደረግልህ አይችልም። ይሄን ማጥፋት ካልቻልክ፣ ይሄን ማስወገድ ካልቻልክ ምንም ሊደረግልህ አይችልም። ስለዚህ አሁንም አንተ ሙስሊም ኮንክ፣ አንቺ ሙስሊም ኮንሽ፣ እኔ ሙስሊም ኮንክ ለእስልምና አብረን አንድ ላይ ቆመን መታገል መቻል አለብን። ጽናትን ካፈገፈክ ግን ከነሱ እኩል ከተንሸራተትክ እምነትህን ነጥቆ አንተን ወደ እነሱ ያጎ የነሱ ተባባሪ ያደርጓል፣ የነሱ ረዳት ያደርጓል፣ የነሱ እገዛ ያደርጓል። ሌላ ነገር አይደለም። ስለዚህ ነገም ዛሬም የምነግርህ ነገር ቢኖር ሙስሊም ኮንክ ለአንተ ጥላሸት ስለሚፈልጉ አንተን ለማጥፋት ስለሚፈልጉ ከእነሱ ጋር ማጨብጨብና ከእነሱ ጋር መደረደሩን ተዋውና ዛሬ ለዲን ልስላም ልፋ፣ ዛሬ ለዲን ልስላም ታገል፣ ዛሬ ለዲን ልስላም በወጣትነት ትግል አድርግ፣ ጥረት አድርግ። አንተ መታገል ብቻ ነው የሚጠበቅብህ። ወለዚነ ጃሃዱ ፊና ለነህድየነሁም ስቡለና እንዳለው አንተ ጥረት አድርግ፣ መንገዱን አላህ ያመላክታል። ለአንተ ጥረት ካደረግ መንገዱን አላህ ይመራሃል። ግን ይሄን መስራት ካልቻልክ፣ ይሄን ማድረግ ካልቻልክ፣ እህት ስትደፈር ቆመ ከተመለከትክ ነገ አንተ አናት ላይ ያንዳንድ ላይ ይመጣሉ። ዛሬ እህት ሂጃብ ለምን ለበሰች ተብለ ከትምህርት ቤት ላይ ስትባረር ቆመ ከተመለከት ነገ አንተ ሱሪን ለምን አሳጠርክ እያሉ ይመጡባል። ነገ አንተ ሱሪን ለምን ታሳጥራለህ ይሏል። እንደዛ እያሉ ነገ ትምህርት ቤት ላይ ለምን ሳላሰገድክ እያሉ ይመጡባል። እስከ ቤት ድረስ አልሆነ ክስ ይመሰረቱባል። አሸባሪው፣ ገዳዩ፣ ጨፍጫፊ እያሉ ስም ይለጥፉላል። በቃ አንተም ባልገባህበት ጉድጓድ እንደምንም ብሎ በአንተ በአካላት ላይ የሌለ ወንጀል ይተባትቡና እዛ ውስጥ ላይ ከቷል። ዛሬ እኮ የሚደረገው ይሄ ድርጊት ነው። ዛሬ የሚሰራው ይሄ ድርጊት ነው። አይደለም ኢትዮጵያ ውስጥ ዓለም ላይ እየተከሰተ ያለው ነገር ካስተነተርክ ይሄ ነገር ነው የሚከሰተው። ሌላ ነገር እኮ አይደለም። እስኪ ዓለም ላይ ያሉ ሀገራቶች ላይ በሙስሊሞች ጦርነት የሚያወጁ ሀገራቶች ላይ ተመልከታቸው። ምን ስለሰራ ይመስላል? ሙስሊም ምን ስላደረገ ይመስላል? ሙስሊም ምን ስላጠፋ ይመስላል? ምንም ስለሰራው እኮ አይደለም። ሙስሊም የሚለው መጠሪያ አናት ላይ ስላለ ብቻ ነው። ሙስሊም የሚለውን መጠሪያ ስለያዝክ ብቻ ነው ይሄ ድርጊት የሚፈጸምብህ። ቻይና እኮ ሰዎችን ስታርድ የነበረችው ሙስሊሞች ምንም ነገር ያደረጉት ነገር ስላለ አይደለም።
የቻይና ሙስሊሞች ምን ስለሰሩ ነው የታረዱት? ታውቃለህ? የቻይና ሙስሊሞች ምን ስለደረጉ ነው እንደዛ እየተጨፈጨፉ የነበሩት? ስለዚህ ሙስሊም የሚል መጠሪያ ስላላቸው ብቻ የነሱን ስጋ ያያረዱ ሬሳቸውን ያንጠለጠሉ የነበሩት እንጨት ላይ የሰቀሉ የነበሩት ምን ስለነበሩ ነው? ሙስሊም ስለነበሩ ብቻ ነው። ተግባባ? ይሄን ስለደረጉ ሙስሊም ስለሆኑ ብቻ ነው ህንድ ላይ መስጂድ ውስጥ ላይ ሲጨፈጨፉ የነበሩት? በመስጂድ ውስጥ አንድ ፈጣሪ ለምን አመለካችሁ? በምን ሌላ ነገር እንኳን ነበር? ሌላ የሰሩት ወንጀል እንኳን ነበር? በሰው ላይ እኮ ድንበር አላለፉም ነበር እያየዋቸው የነበረው። ፈረንሳይ ያደረገች ያለችውን ተመልከት። ፈረንሳይ እኮ ሌላ ነገር አይደለም፣ በዲን አልእስላም ላይ ሲቀልዱና በዲን አልእስላም ላይ ሲጨፍሩ ለዲን አልእስላም ለምን ተነኩብኛሉ ካልክ አንተ ለማጥፋት ይፈልጋሉ። በቃ ለምን ተናገርክ? ለምን አወራ? ይሄ ነው ያለው ተጨባጭ። ኢትዮጵያ ውስጥ ላይ የተጀመረለ ይሄ ድርጊት ነው። ኢትዮጵያ ውስጥ ላይ እንቅስቃሴ የጀመሩበት ይሄን ድርጊት ነው እየሰሩልህ ያሉት። ከትግራይ ጀመሩልህ፣ አማራ ክልል ገቡልህ፣ ላሊበላ ይዙልህ፣ ሀዲያ ዞሩ፣ አሁን ወደ ስልጤ ይመጡልህ፣ እየተሽከረከሩልን ያሉት። ኢትዮጵያ ውስጥ እያንዳንዱ ክልል ላይ እንደዚህ አይነት ነገር ነው እየፈጸሙ ያሉት። በየክልሉ በእያንዳንዱ ክልል እየተፈጸመ ያለው ይሄ ድርጊት ነው። በየክልሉ እያደረጉ ያሉት ይህንን ድርጊት ነው። ትላንትና ትግራይ ላይ ነበር፣ ሞጣ ላይ ደገሙል፣ ላሊበላ ገቡል፣ ሀዲያ ያዙል፣ እስከ ሆሳና አቸራኙት። በቃ እያንዳንዱ ክልል ላይ ሙስሊሞችን ተያያዟቸው፣ በየቦታው ላይ በክልል ክልል ነጥሎ ማለት ነው። አንድነት እንዳይኖራቸው፣ ግንኙነት እንዳይኖራቸው ለያይቶ ነናጥሎ ምን አደረጉ? በየክልሉ ተያያዟቸው። የትግራዩን ትግራይ ክልል ላይ ያፈረው፣ አማራ ያለውን ከኦሮሞ እንዳይስማማ አድርጎ፣ አማራ ክልል ላይ ያለው ከኦሮሞ ግንኙነት እንዳይፈጥር አድርጎ አማራ ክልል ላይ ለማጥፋት ፈለጉ። ኦሮሚያ ላይ ያለው እንደ ኦሮሚያ እንደዛ እያደረጉ ነው። ትንሽ እንኳን ሙስሊሞች የሚበዙበት ቦታ ላይ እንኳን ስትደርስ ያልሆነ ስም ይሰጧቸዋል። ሙስሊም የበዛበትን ቦታ ላይ ሲያገኙ ምን የሚል ሲመጡ ይሰጡበታል? እስላማዊ መንግስት ለመመስረት ነው፣ እዛ አካባቢ ላይ ክርስቲያኖችን እየገደሉ ነው፣ እንደዛ እያሉ መንገድ ይከፍቱና ይገቡላል። እንዲህ አይነት ጦርነትን ነው እያወጁል ያሉት። እንደዚህ አይነት ነገር ነው እየሰሩልህ ያሉት። አንተ ሙስሊም ኮንክ ጽናት ከሌለ አንተ ለማንሸራተት ይፈልጋሉ። አንቺ ሙስሊም ኮንክ ጽናት ከሌለሽ አንቺ ለማንሸራተት ነው የሚፈልጉት፣ ሌላ ነገር አይደለም። አንቺ ለወንድምሽ ካልቆምሽ አንተ ለእህትህ ካልቆምክላት ማንም የሚደርስልህ የለም፣ ማንም የሚናገርልህ የለም። ይሄን ደግሞ ዛሬውኑ ተነስተህ ካልሰራ ነገ ዋጋ ትከፍላለህ። ነገ አንተ ቤት ላይ መጥቶ ሲያንኳኩ ማንም አይናገርልህ። ዛሬ እኔ ቤት መጥቶ ሲያንኳኩ አንተ ቆመስ የምትመለከተኝ ነገር ከሆነ ነገ አንተ ቤት ላይ ሲሄዱ ማን ሊናገርልህ ነው ላንተ? ነገ አንተ ቤት ላይ ሲሄዱ ማን ሊያወራልህ ነው? ዛሬ የሆነ ክልል ላይ ተከሰተ፣ በዘራ ሊገናኝም በብሔራ ሊገናኝም የተከሰተው ይሄ ክልል ነው። አፈን ዘግተ ዝም ትላለህ። የምታደርገው ነገር የለ፣ የምታወራው ነገር የለ። በቀጻ ጭርጭ ወይ የሆነ ድርጊት ከተከሰተ በኋላ ብር ለማውጣት ነው አንድነት የምታሳየው። ይሄ ከሆነ ግን አያስኬድህን፣ ይሄ ከሆነ ግን አይወስድህን። ዛሬ ተነስተ በወጣትነት ታገል፣ ዛሬ ተነስተ ለዲንህ ቁም፣ ዛሬ ተነስተ ለዲንህ ምጽዋትነትን ክፈል። ይሄ ካልሆነ ግን ነገ ዋጋ ትከፍላለህ። ይሄ ካልሆነ ነገ ዋጋህን ትቀምሳለህ። ይሄው የምታየው ተጨባጭ ነገር ነው። አይደለም ኢትዮጵያ ውስጥ ዓለም ላይ የምታየው ነገር ነው። አይደለም ኢትዮጵያ ውስጥ በዓለም እየተከሰተ ያለው ነገር ላይ ካስተነተንክና ካየ የተኛው ሚዲያ ላይ ገብተህ ሰርች አድርገህ በርብረው ምን እያደረጉ እንዳለ ትመለከተዋለህ። አንተ ሙስሊም ከሆንክ ምን እንደሚጠብቀህ ተመልከት። ሌላ ተው፣ ሙስሊም ሆነ ፖለቲከኛ ከሆንክ አንተን አደጋ ውስጥ ለማግባት ምን አይነት ስም እንደሚሰጡ በተጨባጭ ትመለከተዋለህ። እስኪ ታዋቂ የሙስሊም ፖለቲከኛው ምን እንደሚሉ ትመለከቷለህ፣ ምን ስያሜ እንደሚሰጡ ትመለከቷለህ። እስኪ ሙስሊም ሆነ ታዋቂ ተጫዋች እግር ኳስ ተጫዋቹ ምን እንደሚያደርጉ ትመለከቷለህ፣ ስምህን እንዴት እንደሚተክሉ ትመለከቷለህ። እስኪ የሙስሊም ረዋጭ ጀግና ረዋጭ ሆነ እስኪ ሙስሊም የሚል ስያሜ ኑረ ምን እንደሚያደርጉ ትመለከቷለህ። ሚዲያ ላይ እንኳን ለመዘገብ ወደ ኋላ ይላሉ፣ ሚዲያ ላይ እንኳን ስምህን ለማጥራት ያፍራሉ። ተግባባን? አንተ ሙስሊም ከሆንክ የሚያደርጉበት ግፍና በደል ከምድር ተነስቶ እስከ ላይ ያለውን ስትመለከተው በጣም የተለየ ነው። ተግባባን? ስለዚህ አንተና እኔ ግን ከተኘነበት መነሳት አቅቶናል። አንተና እኔ ግን ተኝተን ያለ ነው። ይሄ ነገር መረዳት አቅቶናል። ይሄን ነገር ማወቅና መገንዘብ አልቻልንም። ስለዚህ ዛሬም ነገም አንተ ተነስተ ለዲን አልእስላም መጽዋትነት እስካልከፈልክ ድረስ፣ አንተ እስካልሰራ ድረስ፣ እኔ እስካልሰራው ድረስ፣ አንቺ እስካልሰራሽ ድረስ ምንም የሚያመጡት ነገር የለም። ምንም የሚናመጣው ነገር የለም። ተግባባን? ይሄ ተሰጥ ሞት ቆመ ማየት ነው። ከሞተች በኋላ ወስቶ መቅበር ነው ያለ ቻንስ ላይ። መስጂድ ሲቃጠል ቆመ መመልከት ነው። ከተቃጠለ በኋላ ተቃጠለብኝ ብሎ ኡ ማለት ነው። ወንድም ሲገደል ቆመ ትመለከታለህ። ከሞተ በኋላ ወስተ ትቀብረዋለህ፣ ቆመ ትመለከተዋለህ። ገዳዩ ግን ካንተ እኩል አብሮ ምግብ ይበላል። ወንድምህን ገድሎ ወንድምህን በጥይት አጋይቶ አንተ ወንድምህን ወስተ ትቀብራለህ፣ ከሱ እኩል ግን ምግብ ቆርሰ ትበላለህ። ስታስበው ላንተ ምን ይመስላል? ካንተ በልቶ እየጠጣ ወንድምህን እየገደለ፣ ካንተ በልቶ እየጠጣ መስጂድ ገብታ አትስገድ እያለ፣ ካንተ በልቶ እየጠጣ አዛን አታደርግ እያለ፣ ከሱ እኩል በልተ ጠጥታ አብረህ አድገ እሱ ለራሱ መዝሙር እየዘመረ ያንተን መስጂድ ግን ገብታ አዛን አትበል እያለ ላንተ ምን ይሰማል? በዛ ታይም ላይ ላንተ ምን አይነት አመለካከት ይኖራል? ኢትዮጵያ ውስጥ ያለው ሙስሊምስ ምን አይነት ስሜት ይሰማዋል? ኢትዮጵያ ውስጥ ከጫፍ እስከ ጫፍ ያለው ምን አይነት ግንዛቤ ይሰማቸዋል? እስኪ አዛን ተባለ አዛን ተከለከለ ሲባል ምን አይነት ስሜት ተሰማችሁ? ኢትዮጵያ ውስጥ ከጫፍ እስከ ጫፍ ያላችሁ ሙስሊሞች የትኛውም ብሔሩን የትኛውም ክልል ላይ እስኪ መስጂድ ላይ አዛን ለማለት ከለከሏቸው፣ አዛን ለማለት አልተሰጣቸውም ሲባል ምን አይነት ስሜት ተሰማችሁ?
ምንስ አደረጋችሁ? ምን እንቀሰቃሴስ አደረጋችሁ? ምን መንገድ አመቻቻችሁ? ምን አሳባችሁ? ወይስ ዝም አላችሁ? በቃ ጸጥ አላችሁ? አንተና እኔ ጸጣን አይደል? ምንም የተናገረ የለም። ታዲያ ምን አንጫጫን? ይሄንን እንዲገድሉ ይሄንን እንዲያረጉ ጸጥ የምንል ነገር ከሆነ ምን አንጫጫን? ሲገድሉም እኮ ጸጥ ማለት ነው። ነገር ግን ይሄ ሳይመጣ እንከላከለ ምንን ነገር ከሆነ አብረን እንቁም። ሰውን ከገደሉ በኋላ መስጂድን ካፈረሱ በኋላ ሳይሆን የሚገድለውና የሚያደርጉብን አካላቶችን አብረን ለነሱ ጎኖነን ማሸብሸብ ሳይሆን አብረን በጋራ ሆነን እነሱን መከላከል ያለብን። እንዴ ትላንት እኮ አዛን ማለትን በከለከሉ ሰዓት ላይ ኢትዮጵያ ውስጥ ያለ ሙስሊም ከጫፍ እስከ ጫፍ አንድነትን አሳይተ ወጣተም ይሁን ታላቅም ይሁን ተነስተ ይሄ ነገር ላይ እንዴት መሆን አለበት እንዴት ይሄ ነገር ተደፈርን ብሎ አብረህ ብሰራ ኖሮ ማንንም አይደረብም። አዛን ማለት የተከለከለው ቀኑን እንኳን ራሱ ማስወገድ ይችላል። አዛን ማለት የተከለከለበት ቦታ ላይ ሄደ ተደራድረ ቢሆን ኖሮ ቀኑን እንኳን አዛን እንዲባል ማድረግ ትችል ነበር። ትላንት እኮ ይሄ ትምህርት ቤት ላይ ስትደፈር ከጫፍ እስከ ጫፍ ያለ ኢትዮጵያ ሙስሊሞች አይ ይሄታችን የተደፈረችው እኔ ነኝ የተደፈርኩት የሚል ስሜት ቢኖር ያኔ ማስተካከል ትችል ነበር። ግን ስሜቱ የለህም። አንቺም ዝም ብለሻል፣ እኔም ዝም ብያለሁ፣ እሱም ዝም ብሏል። ሁሉም ዝምታ ስለመረጠ ይሄት በቃ ቆመ ትደፈራለች። ማንንም የሚያልፍ ዱርዬ እሷን ይረግጣታል፣ ያልሆነ ስም ያሸክማታል፣ አሸባሪ ገዳይናት እያለ ያልሆነ ስያሜ ይሰጣታል። ይሄትን ይበድልና ወደ ሌላ ቦታ ያንሸራትታታል። ስታልፍ ጉድጓድ ላይ ጥሏት ተመለከታታል። ተሰቃይተ እንባዋን አልቀሳ ዝም ብለ ቤት ትገባለች፣ ትምህርቷን ትጥላለች። ካልቻለችም ደግሞ ንቃቧን ታዋልቅና ዝም ትላለች፣ ሚደርስላት ስላጠች። ስለዚህ እንደዚህ አይነት እኮ ነው ድርጊት እየተፈጸመልህ ያለው፣ እንደዚህ አይነት ተግባር እኮ ነው እየተደረገ ያለው ኢትዮጵያ ውስጥ ላይ። ይሄንን ማወቅና መገንዘብ ካቀተ ግን ምንም ላደርግልህ አልችልም። ይሄንን መረዳት ካቀተ ግን ምንም ላደርግልህ አልችልም። ይሄንን ማስተንተን ካቀተ ግን ራስን ፈትሽ። አንቺን ፈትሽ፣ እኔም ልፈትሽ፣ አንተን ፈትሽ፣ ራስን ፈትሽ የት እንዳለ። ለዚህ ነገር ማፍቴ ማበጃጃት ካቀተ ግን አንድ ነገር ከተከሰተ በኋላ በሱ ላይ እርግማንን ማውረድ መሳደብ ብቻ ሳይሆን ምንም ማድረግ የማትችል ነገር ሆኖ አርፋ ተቀመጥ። ነገር ግን ይሄ ከመምጣቱ በፊት አንድነትን አሳይ። ይሄ ከመደረጉ በፊት አንድነትን ተነስተቁም። በአንድነት ታገል፣ በአንድነት ስራ። ወንድም ሲበደል ቆመ አትመለከት፣ እህትሽ ስትበደል ቆመሽ አትመለከች። ያን ሁሉ ካደረግሽ ግን ትግልን ካደረግሽ የቀረውን ላላህ ስጭው። ይህን ትግል ሰርተሽ አንድነትን ፈጥረሽ ይሄን ነገር ማስወገድ ከቻልሽ አብረሽ ሌላ አቅጣጫ ትፈልግለታለች። ወይንም አልቻልኩምና ሰበቡን አድርሻለሁ ብለሽ ዝምት ያለሽ ሰበቡን እንኳን አታደርስም። ለሰበቡ እንኳን አትናገርም እኮ ለሰበቡ በቃ ይሄን አቅጣጫ እንዲህ እናድርግ፣ በዚህ አቅጣጫ ይሄን እንከላከል የሚል ነገር እኮ የለም። ካናካቲው ሙስሊሙ ማህበረሰብ ይሄን ናኪን የተናጣጠለው። ስለዚህ ይሄን አክል ተበጣጥሰ ይሄን አክል ተነጣጥለ አንተን ወደ አንድነት መንገድ የሚጠራህ የለም። አንተን ወደ አንድነት መንገድ የሚያመጣህ የለም። ዛሬ የሆነ ክልል ላይ ፈጽሟል አይተህ ዝም እንዳትል። ነገ የሆነ ክልል ላይ ሲሄዱ ኡኡ አትበል። ዛሬ አንድነት ከሌለ ኦሮሚያ ክልል ላይ ላለው አንተ ቆመ ካልተናገርክ፣ አማራ ላይ ያለው አንተ ቆመ ካልተጋፈጥክ፣ ትግራይ ላይ ያለው አንተ ቆመ ካልተጋፈጥክ፣ አንድነትን ካላሳየ በተነጣጠል ይበሉሃል። በየቦታው ላይ ይዞልሃል እኮ እያንዳንዱ አሁን ራሱ ይነጥሎልሃል። እስኪ ትግራይ ላለው ክልል ማን ነው ተነስቶ እየተናገረ ያለው? ማን ነው እያወራላቸው ያለው? ማን ነው እየተናገረ ያለው? የለማ ሁሉም ጸጭረጭ ብሏል፣ አፉን ዘግቶ ተቀምጦላል። አማራ ክልል ላይ ላለው ለሚታገለው ማን ነው የሚናገረው? አማራ ውስጥ ላይ ያሉ ሙስሊሞች ታፍኑ እዛው ላይ እነሱን በብሔር ነጥሎ ይዞላል፣ ሌላ ቦታ ላይ እንዳይናገሩ ኦሮሞ ክልል ላይ ካሉ ከሙስሊም ወንድሞች እንደማይስማሙ አድርጎ በዘር ከፋፍሎ በማይሆን ነገር በጣጥሶ እንደዚህ አድርጎ ለይቷሉ። በቃ አንድነት የላቸውም፣ ጭራሹ አይገናኙም። ሚዲያ ላይ ስታያቸው ሲጠለጠሉ ነው ሲሳደቡ ነው የምትመለከታቸው። አንቺ እንዲህ አይነት አንተ እንዲህ አይነት በማለት ነው የምታውቃቸው። ሌላ የለውም፣ አንድነት የላቸውም። ወንድሟ ስትበደል የሚናገር የለም፣ እህቷ ስትበደል የሚናገር የለም። ስለዚህ እንደዚህ አይነት ነገር አሁንም ይቁም እባካችሁ። ወጣትነትን ዛሬ ተጠቀምበት። ዛሬ በወጣትነት ታገል፣ አንድነትን መስረት። ከየትኛውም ቦታ ላይ ካለ ከሙስሊም ወንድም ጋር ግንኙነት አድርግ። የትኛውም ቦታ ላይ የትም አይኑር የትም ከእሱ ጋር ግንኙነት አድርገ ተስማምተ መታገል ባለበት ቦታ ላይ ታገል። ወንድም ሲበደል ደግሞ ምንም ይሁን ምን ለእሱ ከመቆም ይልቅ ዘረኝነትን ብሔርን አትምረጥ። ዘረኝነትና ብሔርነት አይሰራልህም፣ አይጠቅምህም። ባይሆን ለእሱ ስትታገልና አንተ ለእሱ አለው ስትለው እሱ ለአንተ አለው ስልህ ያኔ ነው የሚጠቅምህ። ካልሆነ ግን ዛሬም ነገም ጉዳቱ እሱ ላይ የደረሰው አንተ ላይ ላለመምጣቱ ምንም ጥርጥር የለው፣ አንተ ላይ ላለመከሰቱ ምንም ጥርጥር የለው። ይሄን እመን። ስለዚህ እምነግርህ ነገር በተለይ ወጣቱ ትውልድ እባካችሁ አደራችሁ፣ ከተኛችሁበት አሁንም ንቁ። ትላልቆች የሆነው ሆኖ አልፏል፣ የተደረገው ተደርጎ አልፏል። ቀጣይ ለሚመጣው ግን አንተ ወጣት የሆንክ ትውልድ አንተ ተለወጥ፣ አንተ ራስን ለውጥ፣ ሌሎችንም ለመለወጥ ታገል። ልጅህንም ነገ የሚመጣ ልጆችንም ለማስተማር ታገል። በተጨባጭ የሚደረገው ነገር ይፋ የምታየው ነገር ለማሳወቅ ሞክር። ዝም ብለህ ተኝተህ ዝም እንዳትል። እንዴ ዝም ያለ በግ እኮ በተኩላ ይበላል፣ የተራሮጠ ፍየል ግን ሊድን ይችላል።
አንተ እንደ በግ ዝም ብለህ ጭንቅላትን ደፍተህ አንድ ቦታ ላይ በየቦታ ተነጣጥለህ አማራ ክልል ላይ ካለ አማራ ክልል ደፍተህ ዝም የምትል ነገር ከሆነ ትግራይ ላይ ካለ ትግራይ ክልል ደፍተህ ዝም የምትል ጉራጌ ኮንጎ ጉራጌ ላይ ደፍተህ ዝም የምትል ከሆነ በየቦታው ላይ ትበላለህ እዛው በዛው ይዙልሃል እዛው በዛው እንደዛ ያደረጉ ነጣጥሎ ነው የሚበሉልህ አሁንም የሚከሰተው ነገር ስትመለከተው በዚህ መልኩ ሌላ ነገር አይደለም ስለዚህ ይሄን ነገር ላይ እንደዚህ አይነት ነገር ላይ ሲከሰትብ አንድነትህን አሳይ ባንድነትህ ላይ በርታ ባንድነትህ ላይ ጸና የፈለገ ነገር ልዩነት ሊኖርብህ ይችላል ልዩነትህን እንደ ልዩነት ማፍታት ትችላለህ ልዩነትህን እንደ ልዩነት ማየት ትችላለህ ነገር ግን አንድ መሆን ባለብህ መንገድ ላይ አንድ ሁን ወንድምህን ካንተ የፈለገ ችግር ቢኖርበት ካንተ የፈለገ ውስጥ ላይ ችግር ቢኖርበት ሌላ ጣላት መቶ ገን ባወንድምህ ላይ ሲዘምት ቆማት ማለቀች ከወንድምህ ጋር የውስጥ ችግር ሊኖርብህ ይችላል ሌላ ችግር ሊኖርብህ ይችላል ወንድምህ ወንድምህ ነው ያንተን ችግር እንዳንተ መፍታት ይችላል ሌላ የውጭ ጣላት መቶ ግን አንተን ለእሱን ለመብላስ ይፈልግ ከኔ ጋር ገነኝነት የለኝም ቆሚ መለከተዋለው ካልክ እሱን ከበሉ በኋላ ነገ አንተን ሊበሉ ይችላሉ አይተውህም ራሱ ተራ በተራ ያጠፋል ዛሬ ጥቁርና ነጭ ይያሉ ይከፋፍሏል ጥቁሩን ቀድሞ ከበሉ በኋላ ለነጩ ይደርሱላል ዛሬ እንደዛ ቆኖ የሚያደርጉልህ ዛሬ የሚያከናውኑት ነገር እንደዚህ ነው የሚያደርጉት ተግባባን ዛሬ ንጥቁር ቀጭ ነቀንተነ ጥቁር ቀይ ነጭ ይያሉ ከለር ሰጥተዋል ለማጥፋት የሚፈልጉት የተወሰነ አካል አለ እነሱን ያጠፉና እነሱን ሲያሳልቁ ግን ወደ አንዱ ይዞሩላል አንተ ግን ምንም ያወከው ነገር የለም ይሄን ግን አልነቀም አላወከም እንደዚህ አይነት ነገር ስላለ ታንቀሳቀስ በተኛበት ተነስ ወጣትነትን ለዲን እስላም አበርክት ቁም ለመስጂድ ታገል ቁርአን ሲቀጠል ቆማ አትመለከት አናቲ ላይ መቶ ሲጨፈረበት ዝም አትበል በቃ መወጣት ባለብኝ መልከት ተውጣ ሌላው ቢያቀተ በንግግር መጋፋት እንዳይቀተ ሌላ ነገር ቢያቀተ በንግግር ማውገዝ እንዳይቀተ ዝም አትበል አማራ ክልል ላይ ያለው አንተ ዛሬ ተነስተ መጮህ መቻል አለብህ ኦሮሞ ክልል ላይ ያለው አንተ ተነስተ ዛሬ መጮህ መቻል አለብህ ኦሮሞ ክልል የሚከሰተው አንተም ላይ እንደተከሰተ ተመልከተው አማራ ላይ የሚከሰተው አንተ እንደ ላይ እንደተከሰተ ተመልከተው ሀዲያ ዞን ላይ የሚከሰተው አንተ ላይ እንደተከሰተው ሰደው እኔ ላይ አልደረሰም ብለህ ዝም አትበል እኔ ላይ አንቺ ላይ አልደረሰም ብለሽ ዝም አትበይ ስለዚህ ይቱ አንተን ሀዲያ ዞን ላይ ያለች እህትሽ ላይ ንቃብ ስትወለቅ አንቺ እንዳወለቅሽ አድርገሽው ሰጂው አንቺ እንደተከለከልሽ አድርገሽው ሰጂው ትንሽ ዕቃት ሲኖራቸው ያኛን ዕቃት ያላቸውን ሰዎች የማባረር መብታቸውን እንዳይጠይቁ የማድረግ በስልጣን የማፈን ነገር እየተደረገ አንተ አንቺ ግን ቆመሽ ዝም አትበይ አትመለከች ነው የሚለው ስለዚህ የዛሬው መልእክቴ በተለይ ወጣቱ ማህበረሰብ ከታች ያላችሁ ወጣትነት ያላችሁ ወጣትነታችሁን በአግባቡ ለመጠቀም ሞክሩ ቆማችሁ አትመለከቱ ወንድማችሁ ከሞተ በኋላ ለመቅበር አትራሩጡ ወንድማችሁ ከመሞቱ በፊት አግዙትና ከጎኑ ተከላከሉ እናንተም ከሱ ጎን አብራችሁ ቆማችሁ ተሰልፋችሁ መጋፈጥ ባለባችሁ መንገድ ተጋፈጡ ስለዚህ እንደዚህ አይነት አቋም ይኖራችሁ ባካችሁ አቋማችሁን ቀይሩ የነበራችሁበትን እንቅልፍ ላይ ያላችሁ ሰዎች ተነሱ እወቁ ማንነታችሁን በደንብ ጠንቀቃችሁ አውቃችሁ መብታችሁን መጋፈጥ ባለባችሁ መንገድ ተጋፈጡ እናንተ ለመግደል እናንተ ለማጥፋት የሚመጡ አካላቶች ላይ የተደራጁ የተቀናጁ የተዋቀሩ ናቸው በገንዘብም በጉልበትም በኃይልም በስልጣንም ተቀናጅቶ ነው የሚመጡት አንተ ላይ ልክ አንተ ለመብላ ሲመጡ ተደራጅቶ ነው የሚመጡት ተነጥሎ አይመጣልህም አንድ ሁለት እንዳይመስል እንዳንተ የተነጣጣጠሉ እንዳይመስል እንዳንተ የተበታተኑ እንዳይመስል ተደራጅቷሉ ከላይ እስከታች አገር ውስጥ ላይ ካለው ከውጭ አገሩ ሌላ ቦታ ያለው ከአንድ ቦታ እንዲያንዳንዱ ላይ ተደራጅቶ ነው የመጣልህ ስለዚህ እንደዚህ አይነት ነገር በሚሰሩበት ጊዜ አንተም ተደራጅተህ ተጠብቀህ ራስን ማስከበር መቻል አለብህ አንተም ተደራጅተህ ተጠብቀህ ራስን መጠበቅ መቻል አለብህ ይሄን እስካላደረክ ድረስ በየቦታው ላይ ተነጣጥለህ ትበላታለህ ይሄ ግልጽ ጉዳይ ነው ዛሬ የሆነ ቦታ ላይ ተከስቷል ነገ ሌላ ቦታ ላይ ደገምላል ነገ ሌላ ቦታ ላይ ከሰታል ከነጎዳ ወደ ሌላ መንደር ይሄድላል ይሄ የማይቀር ነገር ስለሆነ ዛሬ ተደራጅ ዛሬ መስራት ባለብህ መንገድ ላይ ስራ ነው ማለት ስለዚህ ይሄን መስላል ያለኝ መልእክቴ ዛሬ ማሰላለፍ የሚፈልገው ወጣቶች ናቸው ወጣቶች ተደራጁ በየቦታችሁ ላይ በየክልላችሁ ያላችሁ ወጣቶች ኢንፎርሜሽን ተቀባበሉ እንደዚህ አይነት ነገርን ሲመጣ እንደዚህ አይነት ነገር ሲከሰት ቆማችሁ አትመለከቱ ቆማችሁ አታዩ ስለዚህ በትብብርና ባንድነት ተነስተታችሁ ስሩ ይሄን ካደረጋችሁ አንድነት ካላችሁ ማንንም አይደፍራችሁ ስለዚህ መናገር ያለብኝ መንገድ ይሄን ነው የሚናገረው እኔ ሐሳቤን በዚህ ጨርሻለሁ ዛሬ መናገር የፈለኩት በተለይ ለወጣቱ ማህበረሰብ ነው ወጣቱ መቀየር መቻል አለበት ወጣቶች ተቀየሩ እናንተ ሙስሊም የሆናችሁ ወጣቶች ራሳችሁን ቀይሩ ራሳችሁን ፈትሹ እናንተ የት ነው ያላችሁት በእናንተ ላይ ምን እየተደረገ ነው ራሳችሁን መርምሩ ወጣት ከተነሰ ምንም ማድረግ ትችላለህ ወጣት ከተነሰ የወጣትነት ኃይልህን መጠቀም ትችላለህ ከላይ ያሉ ሰዎች ስለኔ ያልተናገሩ እናንተና ዝም አሉ ብለህ ዝም አትበል እናንተና ዝም ካሉ አንተ ዝም ማለት የለብህም አንተ የራስህን አስተዋጽኦ አበርክት አንተ ለራስህ አስተዋጽኦ ስራ ለዲናቸው ብቻ የሚሞቱ አካላቶች እኮ አሉ ለዲናቸው ብቻ ምንም ጥቅም ሳይያገኙ ምንም ገንዘብ ሳይከፈላቸው ምንም ሳይባሉ ለዲናቸው ብቻ መጽዋትነት የሚከፍሉ ሰዎች አሉ ባይሆን እንደኛ ጉርድ የታጠቁ አይደሉ
እንደኛ ወንድ ተብሎ ጉርድ የታጠቁ ወይንም ቃበቶ የሌላቸው አይደሉ አሉ። ውስጣቸው ላይ የተውሂድን ቃበቶ የታጠቁአሉ። ውስጣቸው ላይ ለዲናቸው መስዋዕትነት ለመክፈል ወደ ኋላ የማይሉአሉ። እንደኛ ጉርድ የታጠቁ አይደሉም። ተናግሮ ዝም የሚሉ አይደሉም። ፊለፊል ላይ ቀብረው መስዋዕትነት የሚከፍሉ ብዙ ወጣቶች እኮ በየቦታዎች አሉ። አላየም እንደ ትላንት ፈረንሳይ ላይ እኮ አንድ የነቢያችን አለይሂ ሰላቱ ሰላም እንትን እኮ ለምን ነካብኝ ብሎ ነበር ፊለፊት ራሱን መስዋዕትነት የከፈለው። አታይም እንደ ምን ይመስላል? ለገንዘብ መሰለ ለሀብት መሰለ እንዳንተ እኮ ቆሞ ሊመለከት ቢል ኖሮ እሱም አይሞትም። ግን አልፈረም እሱ ምክንያቱም ስለማውቀው የምድርን የዱንያን ጥቅም አይፈልገውም። ለዲኑ መስዋዕትነት መክፈል እንዳለበት ጠንቅቆ ስለማውቀው ነው። አንተና እኔ ግን የለንም። በቃ ትንሽ የሆነ ነገር ካከስ ይባል መሸሽ ነው የምናውቀው። ትንሽ የሆነ ነገር ካከስ ይባል ራሳችን ማፈገግፈ ነው። እስር ቤት ሲባል ማፍራት ነው የምናውቀው። ስለዚህ ይህን ነገር ከማድረጋችን በፊት ለዲን ለእስላም መስዋዕትነት መክፈል ባለብን መንገድ መክፈል መቻል አለብን። መናገር ባለብን መልኩ መናገር መቻል አለብን። ስለዚህ ያለኝ ሀሳብ ይሄን ነው የሚለው። በያላችሁበት አላህ ይጠብቃችሁ። ሀሳብ መስጠት የምትፈልጉ ወንድሞች ካላችሁ ትንሽ ላስተናግዳችሁ እንሻላ። ሀሳብ መስጠት የምትፈልጉ ወንድሞች ካላችሁ አንዳንድ ስጡኝና ትንሽ ላስተናግዳችሁ እንሻላ። ቆይ አንዳንድ የሚሳደቡ ልጆች አሉ፣ እነሱን ላስተናግዳቸው። አትሳደቧቸው። እዚህ መጥቶ የሚሳደቡ ልጆችን አትሳደቧቸው። እናንተ ዝም በሉ፣ በስድብ መልስ አትመልሱላቸው። ወንድመና አይቶች ዝም በሏቸው፣ ምንም አይነት ምላሽ አትስጡ። እናንተ ሙስሊም ከሆናችሁ ዝምታን ምረጡ፣ በመልካም መልሱ፣ ዝም በሏቸው። እኔ ማስተናገድ ካለብኝ አስተናግዳቸዋለሁ። ውዴ ባሽ ባይ። ስለዚህ መልካም ጊዜ ሆነልህ። አስተናግጃለሁ እንትን። ኦኬ፣ እዚህ ያስገባልኝ መሰለኝ። ከቻላችሁ ሚሴንጀር ላይ ለመደወል ሞክሩ፣ የግል ሚሴንጀር ካላችሁ። ሙከሚል ማን ነው? ሙከሚል ያስገባልኝ። አንተ ፍሬንድ አላረከኝ መሰለኝ ራሱ። ሜሴንጀር ላይ ደውልልኝ። ሙከም ካለ ሜሴንጀር ላይ ደውልልኝ። ሰዓቱን በጣም ሄዷል ይመስለኛል። አይ ቲንክ ማሚ የቻንኩራው ነኝ። አንድ እየተጫኑ ነው። አስተናግዳቸው ካፊሮችን፣ አስተናግዳቸዋለሁ ኢንሻአላህ። ጠብቀኝ ማሚ፣ ሰደቡትን እያየው ነው። አስተናግዳቸዋለሁ። ዛሬ እንኳን አልታገሳቸውም። ጭራሽ ዝምታን መምረጥ ካቀታቸው ድንበር ያለፉ ማለት ነው። ኦኬ ማሂ ወልየዋ ከዚህ ፔጅ አታስፈልግምና አንቺ መልካም ጊዜ ይሁንልሽ። መሂ ወልየዋ ከአትላንት መሰለኝ የታገስኩልሽ። ስለዚህ ከአንቺ ጋር ከመሰዳደብ ማስተናገድ ነው። አንቺን መልካም ጊዜ ይሁንልሽ።
ኦኬ የሰደብ መድረክ ይጂ ዘው ዚያንችን ላስተናገድ አልችልም። ኮመንት ብዙ አይደርሰኝም እስኪ ኢንሻአላ ኦኬ ኮኔክሽን ፈልድ ያለኝ ነው። ሳፊ አፕሩቭ ያረኩሽ ነው ግን አይደርሰሽም። ስለዚህ ምንም አይነት ኮመንት አልደረሰኝም አልመጣልኝም እንደሆነ አላውቅም። በቃ ወንድ መናይቶች በሌላ ጊዜ እድል ይሰጥሽ እዚህ እድል ይሰጣችሁ ይችላልው እና ኢንሻአላህ በዚህ ሴቶች መግባት ይችላልው ሴቶች ባድገቡ ይሻላል እዚህ ሚዲያ ላይ ባጥጡ ይሻላል ብዙ አንተ ማይመቻሉ ስለዚህ እናንተ ባድገቡ ይሻላችሁ። ስለዚህ በእያላችሁ በርቱ። በተለይ በተለይ ደግሞ የሙስሊም ሚዲያዎች ላይ አደራችሁን እዛ ላይ ለማበረታታት ሞክሩ። እንደዚህ አይነት ነገርን ለሚዲያ ላይ ኢንፎርሜሽን የምሰጡ ወንድምናይቶች በርቱ። እንደዚህ አይነት አካላቶችን በውስጥ ለውስጥ የሚሰሩ ብዙ ነገራቶች አሉ። ከየቦታው ላይ ያላችሁ ለሙስሊም ሚዲያዎች ያንን ኢንፎርሜሽን ግልጽ ያድርጉ ማለት ነው። ራሱ በጣም የተደበቀ ድርጊት የሚሰሩ በጣም ብዙ ናቸው። በውስጥ ለውስጥ የሚሄዱ መርዞች አሉ ራሱ እነዚህ አታስወጣቸው። እየተሳደቡም ሸሃዳ እየተቀበሉ ነው። አንድ ወንድ አሁን እስልምናን ተቀበለ። አዎ የሚቀበሉ እንደኔ ማላስወጣም ብዙ አላስወጣቸውም በነገራችን ላይ። ሆነም ግን ድንበር ያለ ጭራሽ ነው በቃ ማውጣት የሚፈልጉ አሉ። ሆን ብለው ማውጣት የሚፈልጉ ስላሉ ነው። ማረጡ ምንም ማድረግ አይቻልም። አንድ ሰው ይሳደባል ዝም ካልከው ይተዋል። ግን አልስ ዝም ስትለው ዝም ብሎ ከተሳደበ ምንም ማድረግ አይቻልም። ለዛ ነው የሰጠሁት። ሲሳደቡ ደግሞ ድንበር ያለፈ በአላህና በረሱል ላይ የሚስተናገዳቸዋለሁ። እኔም ቢሳደቡኝ ችግር የለም፣ ሌላም ቢሳደቡ ችግር የለም። ግን በአላህና በመልእክተኛው ላይ ሲቀልሉ ካየው አስወጣቸዋለሁ። አስፈላጊ አይደሉም እና ነው ታስተናግጃቸዋለሁ። እነሱ አስፈላጊ አይደሉም። እና በያላችሁበት ሰላም አይጠበቃችሁ። ሐሳቤን በዚህ ጨርሻለሁ። ከዚህ በኋላ ያላህ ፍቃድ ከሆነ በሽንን ለማስተላለፍ ሞከራለሁ፣ ጊዜ ካለኝ ያላህ ፍቃድ ከሆነ ማለት ነው። ራሱ ሚዲያ ላይ ከተለያየ ተጽዕኖ መንጻር ብዙ ሌክቶችን ለማስተላለፍ በየቀኑ እስኪ ፕሮግራም ለማዘጋጀት ሞከራ የፈቀደውና ያሳካው ከሆነ ማለት ነው። እና በያላችሁበት ሰላም አይጠበቃችሁ። ያው ዩቲዩብ ላሽኝ ነበር፣ ዩቲዩብም ከፍቼዋለሁ። ምናልባት ሁልቀን ዩቲዩብ ለመግባት መቼኛ ላይ መስለኝ ግን የበለጠ እንቀጥላለን ማለት ነው። እና በያላችሁበት ሰላም አጠበቃችሁ። አሰላሙ አለይኩም ወራህመቱላህ።